በዓለማችን ላይ ትልቅ ስጋት ከሆኑት ነገሮች አንዱ ጽንፈኝነት ሲሆን ይህ አመለካከት የኔ እኔና ለኔ የሚሉ ፍላጎቶችን በብቸኝነት ያዘ ነው። ኢትዮጵያ ከ80 በላይ ብሔር የሚገኙባት ታላቅ ሀገር እንደመሆኗ በዛህነታችንም በማይፈቅደው መልኩ አንዳንድ አካላት አሁን ላይ በብሔር በሃይማኖትና በፖለቲካ ሽፋን የሚያካሂዱት እኩይ ተግባር የሽብር ቆፈን ውስጥ እንድንገባ ምክንያት ሲሆን ይታያል። ጽንፈኝነት መገለጫዎቹ ምን ምን ናቸው? አሉታዊ ውጤቶቻቸውስ ምን ያስከትላል? የሚለውን በሰፊው የምንወያይበት ይሆናል። በዚህ ጉዳይ ላይ ከተለያዩ የሙያ ዘርፍ የመጣችሁ እንግዶች ትገኛላችሁ። ይህም መድረክ መፍትሄዎችን ያመጣል፣ የተለያዩ ጠቃሚ ሀሳቦችንም ይሰነዘሩበታል ብለን እናምናለን። ጽንፈኝነት ከልዩነት የሚመጣ በጽንፎች መሀል ወርቃማው አማካኝ ፍለጋ በሚል ዛሬ ወርቃማውን አማካኝ ፍለጋ እያደረግን ነው የምንገኘው። በዚህኛው የውይይት መድረክ ደግሞ የብሔርና የሃይማኖት ጽንፈኝነት መገለጫቸውንና አሉታዊ ውጤታቸውን የምንዳስስ ይሆናል። እንግዶችን እዚህ ጋብዛለሁኝ። ፕሮፌሰር ጄላን ወልዬ ሁሴን ከሀሮማያ ዩኒቨርሲቲ ናቸው። የአስተዳደርና የተማሪዎች ጉዳይ ምክትል ፕሬዝዳንት ናቸው። በማስተማር በምርምር ማህበረሰብ አገልግሎት ላይ እንደዚሁ እናቃቸዋለን። በሰላምና ግጭት አፈታት ላይ ጽሁፎች አላቸው፣ እንደዚሁም አማካሪ ናቸው። ሌላኛው እንግዳችን ዶክተር ምህረት ደበበ ገብረ ጻድቅ የስነ አእምሮ ሐኪም ናቸው፣ ጻፊ ናቸው፣ የአፍሪካ ልቀት ማዕከል እንዲሁ ዳይሬክተር ናቸው። ዶክተር ሰለሞን ተሾመ ባዬ ከባህር ዳር ዩኒቨርሲቲ የፎክሎር ጥናት ምርምር መምህር የሃይማኖት ውህደት ላይ የፒኤችዲ ዲዘርታቸውን የሰሩ ናቸው። ፎክሎር ምንነቱና የጥናቱ ትኩረት አቅጣጫ የሚል ለተማሪዎች ግብዓት እየዋለ የሚገኝ መጽሐፍ አላቸው። ጥናታዊ ጽሁፎችም እንደዚሁ አላቸው። ሶስቱንም ወደ መድረክ ጋብዛቸዋለሁኝ። የመጀመሪያውን ጥናታዊ መነሻ የሚያቀርቡልን ዶክተር ምህረት ደበበ ናቸው። የጽንፈኝነት ስነ ልቦናዊ ሁኔታን ይዳስሱልናል። በተፈቀደላችሁ ሰዓት መሰረት ሀሳቦቻችሁን በየተራ ታቀርባላችሁ። በመጀመሪያ በጣም አመሰግናለሁ ይህን እድል ስላገኘው። ከፊት ለፊታችን ያላችሁት ሁላችሁም በዚህ ጉዳይ ላይ በተለያየ አቅጣጫ ከኛ የተሻለ ብዙ ሀሳብ እንዳላችሁ አውቃለሁ። እንዲሁም ደግሞ ይህንን ፕሮግራም በተለያየ ስፍራ የሚከታተሉ ሰዎች ሌላ ብዙ ጥሩ ሀሳቦች እንደሚኖራቸው ገምታለሁ እና እኛ ይህን ሀሳብ እንደ መነሻ ግብዓት የሚሆን ነገር ለመስጠት ነው። ያ ሁላችንም እንደምናውቀው ጽንፈኝነት በጣም ሩቅ ነገር አይደለም። በጣም አንዳንድ ጊዜ ነገሮችን አርቀን ስለምናስብ ነው እንጂ እኛም ውስጥ በሀሳብ ደረጃ የለም ሊባል የሚችል ነገር አይደለም። የመጀመሪያው ስነ ልቦናዊ ዳሰሳ ከውስጣችን ሲጀምር ነው ውጤቱ ላይ ትልቅ ኢምፓክት የሚኖረው። ሁላችንም የእምነት፣ የፖለቲካ፣ የብሔር አልፎም ደግሞ እንደ ጥቁርነታችን የቀለምና የዘር የጾታ እያል የምንዘረዝራቸው ነገሮች አንዳንዶቹ ሳንመርጣቸው የተሰጡን ሆነን የተገኘንባቸው፣ ሌሎቹ ደግሞ ከቤተሰብ በሂደት የወረስናቸው፣ አንዳንዶቹ ደግሞ ራሳችን አድገን አይተን አብላልተን የመረጥናቸው ነገሮች ናቸው። እነዚህ የጽንፈኝነት ዘውግን በላቸው ወይም ደግሞ ሁኔታ የሚፈጥሩት ነገሮች በጣም ከተመለከት ናቸው። እነዚህ ነገሮች ሁሉም ኖርማል ነገሮች ናቸው እና እኔ አብኖርማል በሆነ ነገር ላይ የሚፈጠር ጽንፈኝነት አላየሁም። ለጽንፈኝነት በጣም እንደውም አደገኛው በጣም ጥሩ ነገር ወይም ደግሞ አቮይድ ልናረገው የማንችለው ኢቭን መርጠን ያልወሰድነው ነገር በመሆኑ የመጀመሪያው ነገር ከስነ ልቦና አንጻር ጽንፈኝነትን ለማሸነፍ ጽንፈኝነት የሚፈጠርባቸውን ነገሮች ላይ ያለን እይታ ወይ ጽንፈኝነቱን እንድናባብሰው እንዳንፈታው ያደርገናል፣ ወይ ደግሞ ነገሩን ተረድተን የመፍትሄው ፓርት እንድንሆን ያደርገናል። ሁላችንም ወይ በጾታችን ወይ በብሔራችን ወይ በቀለማችን ወይ በሃይማኖታችን ተናደን ወይም ደግሞ ፍትህ ጎድሏል ብለን ውስጣችን
ተቆርቆሮ ያቃል። አንዳንድ ጊዜም ጠግ ያሉ ሐሳቦችን ለማስተናገድ ተፈተነን እናቃለን፣ ግን አክታ እናደርግባቸውም። እንግዲህ ጽንፈኛ ዓለም ሆናችን ሁሉ ጊዜ መሃል ያለው እዚህ ጋር የተቀመጠ ወርቃማ የሚባለው ቦታ ጎትቶ ይመልሰናል። ምክንያቱም ጫፍ ላይ ወጥተን የሚደረገውን ነገር ብናደርግ በራሳችንም በሌሎች ሰዎች ህይወትም በማህበረሰብም በአጠቃላይ በሰው ልጆች ላይ ሊፈጥረው የሚችለውን ነገር ስንገነዘብ ወደ ልቦናችን እንመለሳለን። እና አንዱ እኔ ለብቻ የምኖርበት ዓለም አይደለም፣ አገር አይደለም። እንደኔ የማያስቡ እንደኔ የማይኖሩ በጣም ብዙ ሰዎች አሉ የሚለው ሪያሊቲ ቶሎ ሲንክ ስለሚያደርግ መሬት እንረግጥና ያ በስሜት ያስጋለበን ነገር እንኳን ቢሆን ተመልሰን እንትን አንዳንድ ጊዜ ከጓደኞቻችን ጋር ስንነጋገር እንኳን ካልተጠነቀቅን ብዙ ወዳጅነት በቀላሉ ፈርሶ ይቀራል። ብዙ ቤትም ይፈርሳል። ብዙ ትውልድም ሊጠፋ ይችላል። ስለዚህ ጽንፈኝነት የሆነ ጫካ ውስጥ የሚኖር አውሬ ሳይሆን ፖቴንሻሊ በእኛው የአስተሳሰብና የስብዕና ዋሻ ውስጥ የሚኖር ግን ወይ ዋይልድ ሆኖ ተለቆ ጉዳት የሚያደርስ ወይ ደግሞ ተገርቶ በመቀመጡ እነዚህ ቅድም የዘረዘርኳቸውን ነገሮች ተጋርተን መጋራት የማንችለውን ደግሞ ተቀባብለን መቀባበል የማንችለውን ደግሞ ተቻችለን በመኖር እንግዲህ ሰላም የሚባለው ነገር ይሄ እንግዲህ ወርቃማ ማዕከላዊ የሚባለው ይሄ ሁሉም መካከለኛ ነገር ጥሩ አይደለም እንደምናውቀው። ለምሳሌ በአንድ ስራ ላይ መካከለኛ ውጤት ጥሩ አይደለም። ምንድነው? ጫፍ ከፍ ያለው ነው ጥሩ። ምንድነው? ጽንፈኝነት የጥሩ ነገር ጽንፈኝነት የለም ለማለት ነው። ጽንፈኝነት በባህሪው ጥሩ ያልሆነ ነገር ነው። ወደ ትክክለኛ ወዳልሆነ ጫፍ የሚሄድ ነገር ነው። እና ይህንን ያልኩበት ምክንያት ለምንድን ነው? በተለይ በእኛ ሀገር ታሪክ ውስጥ መሀል ሰፋሪ በሚል ባላንስድ የሆኑ ሰዎችን ቶለሬት የማናረግበት ባህል ስላለ እሱ በአስተሳሰባችን ለጽንፈኝነት የማጋለጥ ማይንድሴት ፈጥሮብን ይሆን ወይ ብዬ አስባለሁ። ለምንድን ነው እነዚህ ሁሉን አቻችለው የሚኖሩ ሌላውን ለመረዳትና ተቀብለው ለመኖር የሚፈልጉ ሰዎችን አድርባይ፣ አስመሳይ፣ መሀል ሰፋሪ ወዘተ በማለት ያንን ቦታ ሴፍ የምናደርግበት ሁኔታ ከሌለ ብዙ ጊዜ ሰዎች ባይፈልጉትም ሴፍ ወደሆነ ወደ ጫፍ የመውጣት ላንድ ካምፕ የማደር ነገር ይፈጠራል የሚል እይታ አለኝ። እና ይሄ የእኛ ባህል ውስጥ የእኛ ፓስት ኤክስፒሪየንሳችንም ውስጥ ትንሽ ግብአትነት ሊኖረው ይችላል ለዚህ እይታ ብዬ አስባለሁ። በአጠቃላይ ግን የዚህ የጽንፈኝነትን በተለይ ከኛ ዛሬ በዚህ ከሰዓት ከምናተኩርበት መገለጫዎቹና ጦሶቹ አንጻር በስነ ልቦናዊ ፐርስፔክቲቭ ስናይ ሁል ጊዜ ሰው ልጅ ውስጡ ካለ ድራይቭ ይነሳል። ያ ድራይቭ የምክንያታዊ ወይም ራሽናል ድራይቭ ሊሆን ይችላል፣ ሰው አስቦ አምኖበት ሊሆን ይችላል፣ ወይ ደግሞ ስሜታዊ ድራይቭም ሊሆን ይችላል። ሌላው ግን ደግሞ ጥልቅ የሆነ ፍላጎታዊ ከዲዛይር ወይም ከኒድ የሚወጣ ከፍላጎት ወይም ደግሞ ራስን ለመሆን ከሚያስፈልገን ጥልቅ ነገር የሚወጣ ሊሆን ይችላል። የሰው ልጅ በባህሪው ስቃይን ወይም ፔይንን የሚሸሽ ደስታን ደግሞ ወይም ደግሞ እርካታን ፕሌዠርን የሚፈልግ ነው። በእነዚህ ውስጥ ጽንፈኝነት የሚጫወትባቸው መሳሪያዎች ናቸው በሁለቱ ውስጥ። ሌላው የሰው ልጅ እንግዲህ ብዙ የስነ ልቦና ባለሙያዎች እንደሚስማሙት ምንም ሳይሆን መኖር የማይችል የሆነ ነገር ለመሆን የሚፈልግ የህይወት ዓላማ ፐርፐዝ፣ ግብ እና እከሌ መባል የሚፈልግ ነው ሰው። ይህንን ፕሮሚስ የሚያደርጉልን ነገሮች አንዳንድ ጊዜ ዋጋቸውንም ሳንተምን እንገባባቸዋለን። ሌላ ከኃይል ወይም ከፓወር ጋራ በጣም መላቀቅም መያያዝም የሚያቅተን ሰው እንደውም አንዳንድ የስነ ልቦና አጥኚዎች ምን ይላሉ? ከፓወር ጋር ወይም ከኃይል ጋር ነው የሚፈልገው። አቅም የበላይ የመሆን ኢኔት የሆነ ነገር አለው። ይህም ማለት የበታችነት ከተሰማው
ያንን ለመቀበል ያስቸግረዋል። እና ከዚህ ጋር አብሮ የሚመጣ ሰው ብቻውን ቢፈጠርም ብቻውን መኖር የማይችል ዝምድና ፈላጊ ነው። ቢሎንጊንግነስ ወይንም ደግሞ ኔትወርክ ፈጥሮ መኖር የሚፈልግ ነው። እንግዲህ መገለጫዎቹም ከነዚህ ጋር የተያያዙ ናቸው። መጀመሪያ ወደዚህ ሰዎችን በሂደት ወደ ጽንፈኝነት የሚስባቸው ነገር ምንድን ነበር? ሁሉም ሰው በአንድ ምክንያት አይገባም። አንዳንድ ሰው በውስጡ በተፈጠረ ስቃይ ምክንያት ያንን ስቃይ ምን ለማድረግ ነው የሚባለው? በዛ ስቃይ ያንን ስቃይ ለመበቀል ሊሆን ይችላል፣ ወይም ደግሞ ከስቃዩ ለማምለጥ ሊሆን ይችላል ፕሮሚሱ የሚመጣለት። ለአንዳንድ ሰው ደግሞ ስቃይ ባይደርስበትም አሁን በኖርማል መንገድ ሊያገኘው ከሚችለው ደስታ በላይ የሚገኝ ደስታ እንደ ተስፋ ከፍ ተብሎ ይንጠለጠልለታል። ከሞት ወዲህ ወይም ከሞት ወዲያም ሊሆን ይችላል። በገንዘብ ሊሆን ይችላል፣ በስም ሊሆን ይችላል፣ በተቀባይነት ሊሆን ይችላል። እነዚህ ነገሮች ናቸው ከጀርባ ሆነው የሰዎችን አንድ ወደ ጽንፈኝነት እንትን የሚሉት። ሌላ ሁል ጊዜ ሁላችንም የምንኖረው በሆነ ተረክ ወይም ትርክት ውስጥ ነው። እምነትም ማንነትም ሙያም ጾታም ሁሉም የተፈጠረ ነገር አለ እና እነዚህ ነገሮች ከተበላሹ ሰዎችን በቀላሉ እዛ ትራፕ ውስጥ ሊከቱ ይችላሉ። እና ምናልባት እዚህ ጋር አብሮ መነሳት ያለበት ሁሉም እድሜ ለእንደዚህ አይነት ነገር የተጋለጠ ነው ማለት አይቻልም። አንዳንድ ጊዜ በዚህ የጽንፈኝነት ሁኔታ ውስጥ ለመግባት በጣም የሚጋለጡ እድሜዎች አሉ። በተለይ የወጣትነት እድሜ እና ደግሞ በጣም የልጅነት እድሜ። የልጅነት እድሜ በአነጻጽሮች ይሄ ነገር ልክ ነው ልክ አይደለም ማለት ስለማንችል ውስጣችን እንደተቦካ ሲሚንቶ ወዴትም ሊቀረጽ የሚችል ስለሆነ በዛ እድሜ ላይ የምናገኛቸው ኤክስፒሪየንሶች እና የሚሰጡን ነገሮች በተለይ ለእኛ ጠቃሚ የሆኑ ሰዎች የሚሰጡን ነገር ሊፋቅ የማይችል ኢምፕሬሽን ወይንም ደግሞ ተጽዕኖ ሊፈጥር ይችላል። ብዙ ጊዜ እኛ ነገሩ ከተፈጠረ በኋላ ነው ሰዎቹን ፕሮዳክቱን ወይም ውጤቱን የምናየው እንጂ ሂደቱ ላይ እዛ ጋ ሊሰመርበት የሚገባ ነው። ዛሬ ልጆች ምን እያዩ ነው? ምን እየሰሙ ነው? ስለ ሌላው ምን እየተነገረ ነው የሚል አንድ ጊዜ ምናልባት ትዝ ካላችሁ አላቅም፣ ዩቲዩብ ላይ አንድ ሕፃን ልጅ እንትን ተሰጥቶት ዩቲዩብ ላይ በጣም ራምፓንት ዳውን ዊዝ ነፍጠኛ ይላል ደጋግሞ። መጨረሻ ላይ እሱ ምንም አይገባውም፣ ዳውን ዊዝ ኦሮሞ ሲል ሳቁ። ስለምን እያወራ እንደሆነ ልጁ አያውቅም። በጣም ፈኒ ነበር። ከዛ ሰው ስቆ እዛ ላይ ያልቃል ቪዲዮ። ምን ማለት ነው? እነዚህ ነገሮች በልጅነት እድሜ ላይ ኢምፕሬሽኑ ትልቅ ነው። በቴሌቪዥን፣ በቤተሰብ በተለያየ መንገድ ይገባል፣ ቤተ እምነትንም ጨምሮ። ስለዚህ በዚህኛው እድሜ ላይ ምንም ሊከላከልላቸው የሚችል ማነጻጸሪያ የላቸውም ልጆች። እና ዛሬ በእድሜያቸው በሀያ እና በሰላሳ ውስጥ ሆነው የምናያቸው ልጆች ምናልባት ቤተሰቦቻቸው የተቀበሉት ግፍ ሊሆን ይችላል፣ በአካባቢያቸው ያዩት ነገር ሊሆን ይችላል። እንዲሁም ደግሞ ናሬሽኖች ወይም ተረኮች በተለያየ መንገድ እንዴት እንደገቡ ሙዚቆቻችን ሊሆኑ ይችላሉ፣ ሌሎችም ጨምሮ። ሌላው ትልቅ ቦታ ወጣትነት ወይም ደግሞ ይሄ ከ13 አካባቢ ጀምሮ ልጅነት አልቆ ሙሉ ወጣትነት እስከሚጀምርበት ያለው ወደ ሀያዎቹ መጀመሪያ ያለው የህይወታችን ጥያቄ ራሱ እኔ ማነኝ፣ ማንን ነው መምሰል ያለብኝ ብለን የምንጠይቀው የእድሜ ክፍል ስለሆነ ሰው በዛ ጊዜ የሚጋለጥለት ሀሳብ በጣም ከፍተኛ ተጽዕኖ አለው። ስለዚህ እነዚህ ቅድም ባልናቸው በምርጫም ያለ ምርጫም በሰዎችን ምርጫ በራሳችን ምርጫ የገባንባቸው ምንም ችግር የሌለባቸው ነገሮች እንዴት ነው የሚቀርቡልን? ውስጣችን ያሉትን ኒዶችና ወይም ፍላጎቶች አድሬስ እንዲያደርጉ የሚገለጡበት መንገድ እንዴት ነው የሚለው በጣም ትልቅ ተጽዕኖ አለው ብዬ አስባለሁ። ሁሉም ሰው ወጣት ስለሆነ ለዚህ ነገር አይጋለጥም። አንዳንድ ጊዜ ሁሉም ህፃን ለአንድ አይነት ተጋልጦ ሁሉም አንድ አይነት ውጤት አያመጣም።
የግለሰባዊ ልዩነት አለ እንደገና ደግሞ የቤተሰባዊ ልዩነት አለ እንዲሁም ደግሞ ከፍ ያለው ሰፋ ያለው ማህበረሰባዊ ያሳሰብ ልዩነቶች ስላሉ አንዳንድ ጊዜ በግላችን ለመጥፎ ነገር ብንጋለጥም የቤተሰብ ከለላ ይኖራል አንዳንድ ጊዜ በቤተሰብም በጣም ኢንፍሉዌንስድ የሚሆኑ ሰዎች ቤተሰብ የሚፈልገውን አይሆኑም ለምን ወይ በቤተ እምነት ወይ በትምህርት ቤት በሌሎች ተቋማት ደግሞ ይካካሳል ይሄ ሐሳብ ልክ እንደ ገንዘብ ከወጪ ቀሪ ነው መጨረሻ ላይ ሰውን የሚፈጥረውና ከአስተሳሰብ አንጻር የመጀመሪያው ነገር መሀል ላለው ነገር እኛ መጀመሪያ ደረጃ ምቾት ይሰጠናል ወይ መሀል ያለው ነገር አንዳንድ ጊዜ መሀል ላይ ያሉ ሰዎች መሀል መሆናቸው ብቻ ሳይሆን ኢቨን እኛ የምንወደው እንዲወዱ ሳይሆን ሰዎች የምንፈልገው የምንጠላውንም እንዲጠሉ ነው ይሄ በጣም አስገዳጅነት አለበት እና እኛ ስል የእኛን አገር ነው በዋናነት ነገር ግን አሁን ይሄ ነገር ወደ ምዕራብም ስንሄድ ዲሞክራትና ሪፐብሊካን በሚለው ኮንሰርቫቲቭ እና ሊበራል በሚባለው የተፈጠረው ነገር በአሁኑ ሰዓት ጫፍ ላይ መሆን መሀሉ እየጠፋ ሲመጣ ምን ያህል ከባድ እንደሆነ እያሳየ ያለ ይመስለኛል። ሁለት ነገሮች አሉ። አንደኛው ለምሳሌ እምነትን ብንወስድ ጽንፈኝነት በክርስቲያንና በሙስሊም መሀል ብቻ ተደርጎ የሚወሰድ ነገር አይደለም። ኢቨን በዛው በአንዱ ሃይማኖት ውስጥ ያሉ የተለያዩ ሰዎች ወይም ግሩፖች እምነቱ እንዲህ ነው መሆን ያለበት ተብሎ የሚወሰድበት ልክም አንዳንድ ጊዜ ለምሳሌ የሶማሊያን ብንወስድ ብዙ እምነት የለም ብዙ ቋንቋ የለም ብዙ ብሔር የለም እንዴት ኢቭን ባንድ ብዙ አንድ አይነትነት ውስጥ እንኳን ያው ነገር ጦዞ ሊወጣ እንደሚችል እና ያለንና ለምንድን ነው ያን ያልኩት ጽንፈኝነት ከልዩነት የሚመጣ ብቻ አይደለም ጽንፈኝነት ከፍላጎት ወይም ደግሞ ከኒድ ወይም ደግሞ በተለይ የግንኙነት ፍላጎት የቢሎንጊንግነስ ኒድ ስላለ ሰዎች ውስጥ ያለው ትልቁ ግሩፕ ነን ያልተቀበለኝ ከመሰለኝና በተለያየ ምክንያት እዛ ውስጥ ቦታ ከሌለኝ ለጽንፈኝነት በጣም የተጋለጠ ነው ኢቨን አሁን በአንድ ጾታ ውስጥም ሆኖ በዛ ጾታ ላይ የጾታ ልዩነት ኖሮ ሳይሆን ለዛ ጾታ ያለን አስተሳሰብ ሌላ ጾታ ያስፈልገንም ጽንፈኝነት ለመፍጠር ማለቴ ነው። ስለዚህ ሁሉ ጊዜ ልዩነት ላይ የተመሰረተ አድርገን ልናስበው አይገባም። በሰው ልጅ ግለሰባዊና ማህበራዊ ፍላጎትም ላይ በጣም ያተኮረ ነው። ስለዚህ ጽንፈኝነት በሚፈጠርበት ጊዜ ሰዎች ላይ የሚታዩት ነገር በዋናነት ራሴን መገንባትና ራሴን መሆን ላይ አተኩሬ ሳይሆን ራሴን ከሌላው ጋር አነጻጽሬ ከሌላው አንጻር ባለኝ የበላይነት ላይ ነው የምመሰረተው። ጽንፈኝነት ሁሉ ጊዜ የበላይነትን ነው የሚፈልገው እኩልነትን አይፈልግም። ይሄ አሁን ብዙ ጊዜ ጽንፈኝነት አይታችሁ ከሆነ በአደባባይ የሚያወራው እኩልነትን ፈልጋለሁ ነው። ግን በዋናነት ስትመለከቱ የጽንፈኝነት ድራይቪንግ ፎርስ ወይም ፍላጎቱ የበላይ መሆን ለምንድን ነው ስትሉ በጽንፈኝነቱ ውስጥ ያለው የበታችነት ስሜት ነው። የበታችነት ስሜት የሌለው ሰው ጽንፈኛ የመሆን እድሉ በጣም ሎው ነው። ግን የበታችነት ስለሆነ ያንን ነገር ድራይቭ የሚያደርገው ማኒፌስት የሚያደርገው በሱፒሪየሪቲ ወይም በበላይነት ነው። ያ ደግሞ የሚታየው በምንድን ነው? ሌላውን በማጥላላት የሌለውንም በመፍጠር በማድረግ ስፔሻልነስ በመፍጠር ስፔሻልነስ ምን ማለት ነው? እኛ ልዩ ነን የሚለውን ነገር መፍጠር ፍላጎት አለ። ያለዛ መኖር አይችልም። እኩልነት ሲፈጠር መጀመሪያ የሚጠፋው ጽንፈኝነት ነው። ለምን? እኩልነት ባለበትና ሰው እኩልነት በሚሰማው ጊዜ የጽንፈኝነት ፍላጎቱ ይጠፋል። ግን የጽንፈኝነት ግን ማኒፌስት የሚያደርገው እኩልነት ተነፍግ ያለው የሚል ነው በየትኛውም ፎርሙ። ስለዚህ ጦሱ ያንን ጎደለ የሚለውን ለማሟላት ራሱ ላይ መጨመር ሳይሆን ሌላው ላይ መቀነስ ነው። ያ ብዙ ጥፋት ይፈጥራል።
አይታችሁ ከሆነ በጽንፈኝነት ውስጥ ያሉ ሰዎች ወደ እርቅ አይደለም የሚመራው ወደ ጥፋት ነው የሚመራው ሁሉ ጊዜ ውስጡ ያለው ፎርስ ዲስትራክቲቭ ፎርስ ነው ወይም ደግሞ አፍራሽ ኃይል ነው ምክንያቱም ሁሉ ጊዜ የጎደለብኝ አለ ብሎ ስለሚያስብ እሱን የሚሞላው የጎደለኝን ሙሉልኝ አግዙኝ በሚለው ፎርማት ሳይሆን ወይም ደግሞ እንዴት እንሙላው በሚለው ሳይሆን ይዛጋ ከኔ በላይ የሆነ ከኔ ተወሰደ ነው የሚል ወይም ደግሞ እኔ በዚህ ሂደት ውስጥ የተነጠቅኩት አለ ብሎ ስለሚያስብ ይሄ አንድ ትልቅ ፎርስ ነው ሌላው ነገር ምንድነው እሱ ጽንፈኝነት ላይ ብቸኝነት አለ የመገለል ያንን አንዱ የሚመግበው ቀደም ይከሰከሰዋል በያሰብኩት ውስጥ አያሰሰብ ምንድነው ተቀባይነት የማጣት ሪጀክትድ የመሆን ወይም ደግሞ ብቸኝነት የመሆን ስሜት ስላለ አንዱ የሚፈጠረው ግሩፕ ጤነኛ ግሩፕ አይደለም ወይ ግለሰብ አምላኪ ነው ወይ ሐሳብ አምላኪ ነው ወይ ደግሞ የሚፈጠረውን የጽንፈኝነት ተቋም አሰራሩ በራሱ ጤነኛ ተቋም አይፈጥርም ጽንፈኝነት ከዛ ደረሰብኝ ከሚባለው በላይ ጭቆናን የሚቀበል ነው ለምን የበታችነት ስሜት ስላለው አሁን ጽንፈኛ ማከሎ ስትሄዱ ስትራክቸሩ ሃይራርኪው አንዋኑዋሩ እዛ ውስጥ ሰዎች ሕይወታቸውን እንኳን እንዲሰጡ የሚደረግበት መንገድ እዛ ያልተደረገባቸው ነው ብዙ ጊዜ ለምንድን ነው የነይ ሰዎች ሲጀመር አንዱ ያንን ነገር የሚቀሰቅሰው ነገር ብቸኝነት ያልኩት ወይም ደግሞ የዝምድና እጦት የተቀባይነት እጦት ፊሊንግ ስላለ አንዱ ይሄ ከመፍትሄውም ጋራ ስለሚሄድ ነው ሰዎችን ከጽንፈኝነት እናድናቸው ሪጀክት ያረግናቸው እስር ቤት እየከተፈናቸው ሰው ያንን አውሬ ነው ምን መግበው ምክንያቱም ችግራቸው ሲጀመር ተቀባይነት አግኝቶ በማህበረሰብ ውስጥ ስለሌለ የዛ ደግሞ እንትን ምንድነው እሱ ስርዓት ያለውን ማህበራዊ ስትራክቸርን ሪዘንት የማድረግ የመጥላት ሃይማኖት ሊሆን ይችላል ብሔር ሊሆን ይችላል መንግስት ሊሆን ይችላል አገር ያንን እዛ ላይ የማመጽ ነገር ይፈጠራል ምክንያቱም እኔ ሪጀክትድ ስለሆንኩኝ ስለተጣልኩኝ ከሲስተሙ እኔ ደግሞ ያንን ሲስተም አፈርሰዋለሁ የሚለው እይታ አለ እዚህ ጋር አብሮ የሚነሳው ነገር ላይ አንዳንድ ጊዜ በጽንፈኝነት ውስጥ የሚሰጠው ፕሮሚስ ከመሬት ባሻገርም ነው ወይም ደግሞ ቫልዩ ላይ ያተኮረ ነው እሴት ላይ ምን ለማለት ነው የመስዋዕትነት የሚከፍሉለት ዓላማ በጣም ትልቅ ስለሆነ እዚህ ታች ያለው ነገር እንደማይሆን አምኖ በሌላ ነገር ውስጥ ኮሚትመንታቸው እንዲመጣ ወይም ደግሞ መሰጠታቸው እንዲመጣ ስለሚፈልግ እሱ ነው ያው ወደ ሁለቱ የተሰጡኝ ጉዳዮች ከመግባቴ በፊት ጽንፈኝነት ምንድነው ከምለው ትንሽ አንድ ሁለት ምክንያቱም ለማያያዝ መቻል ብዬ ስለሚገምት ማለት ነው ያው እርሳቸውም እንዳሉት ጽንፈኝነት ወይም ጽንፋዊነት በጣም አወዛጋቢም ነው ፍጹም አይደለም አንጻራዊ ነው በሚለው እንወስዳለን ጽንፈኝነትን በአውድ ውስጥ ካላስቀመጥን አውድ ማለት ጊዜም ቦታና ሁኔታ ውስጥ ማስቀመጥ አስፈላጊ ይመስለኛል ይሄን ያልኩበት ምክንያት አንዳንዴ ሰዎች ጽንፈኛ ወይም ጽንፋዊ ነው የሚባሉት አፍራሽ ነገሮች በመስራታቸው ብቻ አይደለም አንዳንዴ በጣም ከፍተኛ ልዕልና ላይ ሆነው ትላልቅ ጉዳዮችን ለህዝቦቻቸው ለዓለም ያቀርቡ ሰዎች የተፈጠሩበት ጊዜ ቀድሞ የተፈጠሩ ሰዎች ስለሆኑ በዛ የማህበረሰብ አስተሳሰብ በጣም መልካም ስራቸውና መልካም መልክታቸው በጽንፈኝነት ተወስደው ሰዎችም እንድጠፉ እንድወገዱ የተደረጉበት ሁኔታ አለ ሮናልድ ዊንድ ሮብ ይባላል ፕሮፌሰር ነው ጽንፈኝነት ወይም ጽንፈኞች ራሽናል ናቸው ብሎ አርጊው ያደርጋል ራሽናል ኢን ዋት ሴንስ
ግብ አላቸው አላማ አላቸው የራሳቸው የስርጸት አካሄዶች እና መንገዶች አላቸው ውስብስብ የሆነውን የሰው ልጅ ስነ ልቦና ከአንድ ሁኔታ ወደ ሌላ የሚያሻግሩበትና የራሳቸውን ስርዓት የሚያቆዩበት የሚያስቀጥሉበት ውስብስብ አካሄድ ስላላቸው ራሽናል ኮት አን ኮት ተፈላጊ ወይም ሌላውም ህዝብ ሊቀበለው የሚገባ ነው ማለት ሳይሆን አላማቸው እርኩስ ሊሆን ይችላል ግን አካሄዳቸውን ራሽናላይዝ ያደርጋል ከዛ አንጻር ማለት ነው ይሄን ያልኩበት ምክንያት ግንዛቤያችን ከፍ እንድል ነው ንቀነው ጉዳዩን ንቀነው በመርገም ብቻ እነኚህ እርኩሶች እነኚህ መጥፎ አላማን ይዘው የሚንቀሳቀሱ በሚል ባህላዊ አስተሳሰብ እንዳናስበውና ትልቅ የችግር ውቅር መሆኑን ከዛ አንጻር ለማስቀመጥ ነው። ይህን ካልኩኝ ገዛንዳ ወደ ሁለቱ ጉዳዮች ሄዳለሁ። አንዱ ላይ አንድ ሁለት ነገሮች ብቻ ነው የምለው። ፖለቲካዊ ጽንፈኝነት ወይም ደግሞ ፖለቲካን መሰረት ያደረገ ወይም በፖለቲካዊ አግባብ ዙሪያ ጽንፈት ምንድን ነው የምለውን አንድ ሁለት ካል በኋላ ወደ ብሔር ተኮር ወይም ማንነት ተኮር ዙሪያ ትንሽ ምክንያቱም በጣም ሞር ይመለከተናል የምለው እንትን ስላለኝ ነው። በመጀመሪያ ደረጃ በጽንሰ ሀሳብ ደረጃ ጽንፈኝነት ኢንሄረንትሊ ውስጥ ስሪቱ ፖለቲካል ነው ሁሉም። ምክንያቱም ጽንፈኝነት በማህበራዊ ፖለቲካ አውድ ውስጥ ነው የሚፈጸመው። ጽንፈኝነትን እንደ ፖለቲካ ኃይል እንደ ስትራቴጂ በመጠቀም የተፈለገ አንድ ኢኮኖሚያዊ ፖለቲካዊ ወይም ስነልቦናዊ ጫና መፍጠርና በዛ ቦታ ላይ ራስን ለማግኘት ስለተፈለገ ፖለቲካዊ መሰረቱ በሁሉም አይነት የጽንፈኝነት ጎራዎች ውስጥ እንዳለ ነው እንግዲህ ጥናቱ የሚያሳየው። የፖለቲካዊ ወይም ፖለቲካል መሰረት ያደረገ ጽንፈኝነት እንደ ማንኛውም ጽንፈኝነት በመሃል ያለው አብዛኛው ህብረተሰብ የሚያምንበት የሚፈልገውን የማይቀበልና የራሱን ርዕዮት ደግሞ አንቀበልም ያሉና ኮንፍሮንት የሚያርጉትን እንደ ሁኔታው ኃይልን በመቀላቀል ጉልበትን በመቀላቀል ሌሎች የማስፈራራት የስጋት ድባብን የሚጭኑባቸውን መንገዶች በመፈለግ አላማዎቻቸው ተፈጻሚነት እንዲያገኙ ያደርጋል ማለት ነው። ከዚህ አንጻር ምንድን ነው ወደፊትና ወደኋላ ነው የምለው ጽንፈኝነትን ጽንሰ ሀሳባዊ ውቅሩን ስናይ በሁለት በኩል ነው ማየት ያለብን። አይዲያሊስቲክ ኤንድ ቢሄቪየራል በሕሳቤ አወቃቀሩና በባህሪ ወይም በባህራዊ አገላለጹ ማስቀመጥ ይግድለናል ማለት ነው። በሐሳብ ደረጃ እንግዲህ ጽንፈት አይዲዮሎጂ ነው። አንድ የሚሸከመው ሐሳብ አለ። አንድ የሚያራምደው የሐሳብ ዓላማ አለ። አይዲያሊስቲክ ነው። በቢሄቪየራል በኩል ደግሞ ጽንፈት በድርጊትና በስሜት ይገለጻል። ለዚህ ነው ጽንፈኝነትን ስናስብ ጽንፈኝነት በሐሳብ ደረጃና violent extremism የምንለው ወይም destruction oriented extremism የሚባለው ውድመትን መሰረት ያደረገ ወይ ደግሞ ጥቃት አዘል ጽንፈኝነት የሚሉት በፖለቲካ ጽንፈኝነት ውስጥ ምን ጸባረቃሉ ማለት ነው።
የፖለቲካ ወይም ፖለቲካዊ መሰረት ያለው ጽንፈኝነት ፖለቲካ ከዊዝደም ወይም ከጥበብ ማንነቱ ወጥቶ ወደ ስሜታዊ ማንነቱ እንዲያመጣ ያደርጋል። የፖለቲካዊ ጽንፈኝነት ማለት ነው። ፖለቲካም በሁለት መልኩ ነው ምንከፍለው ማለት ነው። በዚህ የተነሳ the politics of rationality and the politics of emotionality ምክንያታዊ ፖለቲካ እና ስሜት መራሽ ፖለቲካ ብለን መክፈል እንችላለን። አሁን ፖለቲካዊ ጽንፈት ወዴት ነው የሚወስደው? ከፖለቲክስ ኦፍ ራሽናሊቲ ወደ ፖለቲክስ ኦፍ ኢሞሽናሊቲ። ያን በሚያደርግበት ጊዜ ምንድን ነው? የተወሰኑ ትላልቅ ጉዳዮች ላይ ራሱን ይመሰረታል ማለት ነው። ምንድን ነው? የብሶት ስሜት ይጎላል። የሆነ ነገር ይጎለናል፣ የሆነ ነገር አተናል። ወደ ትክክለኛ ማንነታችን ወይም ወደ ትክክለኛ የፖለቲካ ይዘታችን እንመለስ፣ ያጣነው ነገር አለ የሚል አስተሳሰብ የፖለቲካውን ስርዓት እንዲወር የማድረግና የተበዳይነት ስሜት ውስጥ ያሉትን ቡድኖች ለዚህ ዓላማ በመሰብሰብ የመጠቀም አባዜ ይወራዋል ማለት ነው። ፖለቲካዊ ጽንፈኝነት በዋና ደረጃ አንድ ትልቅ ኮንሲኩዌንስ አለ። ምንድን ነው እሱም? ብሬክዳውን ኦፍ ዲሞክራቲክ ቫሊዩስ አጠቃላይ እንድመጣ ያደርጋል ማለት ነው። ይህን ካልኩኝ እሱ ራሱ ትልቅ ዝርዝር ሁኔታ ውስጥ ያስገባናል። ሁለተኛው ጉዳይ እንደ ሞር ለእኛ ላለንበት ችግርና አውድ ይፈለጋል የተባለው የብሔር ተኮር ወይም ብሔርን መሰረት ያደረገ ጽንፈኝነት የምለው ትንሽ ባለኝ ጊዜ ውስጥ ማብራራት እሞክራለሁ ማለት ነው። በተለይ በአፍሪካና በኤዥያ አካባቢ በተለይ ደቡብ ኤዥያ፣ አፍሪካ ብዙ አገሮች የተፈጸሙ በማንነት ዙሪያ የተደረጉ ግጭቶችና የታዩት የጽንፈት ጉዳዮች ውስብስብ ናቸው። ለምን? የሶስተኛው ዓለም ፖለቲካ አጠቃላይ ሰብስታንሱ ጉዳዩ ፖለቲካዊ ይሁን እንጂ ለፖለቲካው ችግር መሰረቶች የሆኑ መሰረታዊ ጉዳዮች አሉ። ፖቨርቲ ይኖራል፣ የታሪክ ታሪክን የመሻማት እና በታሪክ ላይ አለመስማማት፣ በታሪክ ዙሪያ ወይም በማንነት ዙሪያ የሚፈጠሩ አወናባጅ ወይም የሚያወናብዱ ትርክቶች፣ አጠቃላይ ይሄ ብሔር ነክ ወይም ብሔርን መሰረት ያደረገ ጽንፈኝነትን የሚመሩ ጉዳዮች ናቸው ማለት ነው። እነሱ ምንድን ናቸው? የብሔር ጽንፈኝነት መገለጫ መንገዶች እና የብሔር ጽንፈኝነት እንድፈልቅና እንድንሰራፋ የተፈለገው የጽንፈት ግብ እውነት እንዲሆን ጽንፈኞች የሚጠቀሙባቸው ትላልቅ መንገዶች አሉ። አንድ ሶስት ካልኩኝ ይበቃል። ሌላውን በጥያቄና መልስ እንመልሳለን። ትልቁና ዋነኛው ይሄ በራሴ አማርኛ ነው፣ ልትተረጉሙ ትችላላችሁ። ዘ ፖለቲክስ ኦፍ ኮሌክቲቭ ሪደምፕሽን። ይሄ ማለት ምንድን ነው? መድህነ ስብስብ ምንድን ነው? ኤክስትሪሚስትስ የምጠቀሙት
የራሳቸውን አጀንዳ ዲፕሎይ በሚያደርጉበት ጊዜ ህዝብ ውስጥ ሲያሰጹ ተነስ እና አድንሃለሁ፣ ተቀብረሃል፣ አለውልህ ሴንስ ኦፍ ዋት ሴንስ ኦፍ ግሪቪያንስ የብሶት ፖለቲካ ይባላል። ዘ ፖለቲክስ ኦፍ ግሪቪያንስ አንድ ብትጠቀሙበት ማለት ነው። ዘ ፖለቲክስ ኦፍ ግሪቪያንስ ሁለተኛ ዘ ፖለቲክስ ኦፍ ፊር ኤንድ ኢንሴኩሪቲ የስጋት ፖለቲካ ድባብ ውስጥ ያ ቆምንልህ የሚሉት የማህበረሰብ አካል በዛ መልኩ ለተፈለገው የጽንፈት ጉዞ እንዲዘጋጅ ራሱንም አሳልፎ እንዲሰጥ በሀሳብ ደረጃ ብቻ መደገፍ ሳይሆን ቅድም ያስቀመጥኩት ለዛ ነው ቫይለንት ኤክስትሪሚዝም በድርጊት የሚገለጸውን ጽንፈኝነትንም እንደ ኃይል እንደ አስተማማኝ ኃይል እንዲያግዙ አብሮት እንዲቆሙ ጥልቅ የሆነ ስነ ልቡናዊ ስሜትን መሰረት ያደረገ የአእምሮ አስተሳሰብን መሰረት ያደረገ ጥልቅ ቅስቀሳ ይደረጋል ማለት ነው። ሌላው ደግሞ ምንድነው? The politics of hope የተስፋ ፖለቲካ ይጫንበታል ማለት ነው። የተስፋ ፖለቲካ በምን መልኩ ነው የሚቃኘው? ይሄን አውዳሚ ድርጊት ከፈጸምክ በኋላ መጪው ተስፋ ይገኝላቸዋል ወይም ይገኝልሃል። የሩዋንዳን ጄኖሳይድ በደንብ የምታውቁ ከሆነ እነኚህ ሶስት ነገሮች በደንብ አድርገው ጽንፈትን ህዝባዊ ለማድረግ መጀመሪያ የጽንፈት ፖለቲካ ኤትኒክም ይሁን ሌላ ኤሊት ድሪቭን ነው ወይም ልህቃን የሚመሩት ነው አይደለ እንዴ? ምን ይሆናል አሁን በዚህ የሞቢላይዜሽናል ፕሮሰስ ውስጥ ምን አይነት ሌቭል ላይ ይደርሳል? ኤሊት ድሪቭን ቫዮለንስ ከማስ ድሪቭን ቫዮለንስ ጋር ሚቲንግ ፖይንት ይፈጥራል። ያኔ የሚወጣውን ውድመት እንዳጠይቁኝ This was what happened in Rwanda. መጀመሪያ ለሶስት ለአራት ዓመት ከዛም በፊት ከፍተኛ ስነ አእምሯዊ ውዥንብር መነሳሳትን ለማምጣት ከፍተኛ የሆነ ሰፊውን ህብረተሰብ ወደዛ ለማሸነፍ የተደረገው በጣም በጣም በጥበብ ኮታንኮት በጥበብ የተመራ የጄኖሳይዳል ሞቢላይዜሽን ተደርጓል ማለት ነው። መጨረሻ ላይ ምን ሆነ? ወደ ማስ ድሪቭን ማስ ሰፖርትድ ኢቭን ማስ ሌድ ውድመት ወይም ዲስትራክሽን የተቀየረበት ሁኔታ አለ ማለት ነው። ስለዚህ የብሔርን መሰረት ያደረገ ጽንፈኝነት በጣም ትላልቅ ጉዳቶችን ያስከትላል። የመጀመሪያው እና ዋነኛው የዛ ህብረተሰብ ባህላዊ እሴቶችና ሌሎች አስፈላጊ የባህል ውቅሮች እንዲፈርሱ ማድረግ ነው። በዚህ ሂደት ውስጥ ዘ ኢነሚ ፍሬምወርክ ይፈጠራል። እኛና እነሱ ወይም ደግሞ ይህ ግጭት ይህ ጦርነት የሚደረገው በንጹሃን ተበዳዮች መካከልና በእርኩስ ቡድኖች መካከል ነው የሚል ሰዎች የሚያደርጉትን ነገር ያለምንም ስጋትና ያለምንም ጥርጣሬ ያለምንም ውስጣዊ ዳይላማ በቀጥታ ሄዶ እንዲፈጽሙ ይደረጋል ማለት ነው። በዚህ ሂደት ውስጥ አንድ በጣም ኢምፖርታንት ነገር አለ። ዘ ናሬቲቭ ኦፍ ዘ ኢነሚ ውስጥ ሁለት
መሰረታዊ ስትራቴጂዎች አላቸው። በዚህ አካሄድ ውስጥ ያው ቢዝነሱን ራን የሚያደርጉት ማለት ነው። አንደኛው ዲሁማናይዜሽን ነው። እነኛን የዛን members of the out group የነኛን ግሩፕ ሰዎችን ምን ይከለክሏቸዋል? ሰዋዊ ማንነት ይከለክሏቸዋል ማለት ነው። ሁለተኛው demonization ሰይጣን ወይም ሰይጣናዊ ማረግ ምንድነው? ይሄ ስነ ልቦናን ለማዘጋጀት ነው። ይሄ ኢሞሽንን ለማዘጋጀት ነው። ምንድነው? ድፍረት ለውድመቱ ድፍረት እንደመጣ። ምክንያቱም በቀላል አይደለም የሰው ልጅ ኖርማል የሆነ ሰው በጣም ኖርማል ሂዩማን ቢንግ የሆነ ሰው ከስቴት ኦፍ ኖርማልሲ ወደዛ ለመሄድ ብዙ ሂደቶች ውስጥ ያልፋሉ። ባይ ዘ ዌይ ከዚህ ጋር ያያይዘ በሩዋንዳ ኬዝ ፖስት ጀኖሳይዳል ሪሰርች ብዙ ተሰርቷል። እስካሁን እየተሰራ ነው። በጣም ያዘንኩኝ እኔ አንድ አርቲክል ፐብሊሽ አድርጌያለሁ በሩዋንዳ ላይ ኤትኒክ ሪቪው በሚል ጆርናል ታገኛላችሁ። አንድ ጸሐፊ በዚህ ኤሪያ ሳይንቲስት የሆነ ቲዮሪ ዲቨሎፕ አደረገ። የወደመው የጠፋው የሞተው የአፍሪካ ህዝብ ነው። እንዴት ነው ጄኖሳይድ የተፈጠረው? በምን ሂደት ውስጥ ነው አልፎ የሰው ልጅ እንደዛ ጨካኝ የሆነው የሚለውን በማጥናት ቲዮሪ ዲቨሎፕ አደረጉ። እንትኑ ካለቀ በኋላ ማለት ነው። ምንድነው ቲዮሪውን ያሉት? violentization theory ብሎታል። violentization theory አንድ ሰው እንዴት ኖርማል የሆነ ሰው ከstate of normalcy ወደዛ አይነት state of violence እንዴት እንደሚገባ ሂደቶችን እንደውም ጥናቱ የተደረገው በድርጊቱ ላይ የተሳተፉትና በኋላ አንዳንድ የስነ ልቦና ህክምናና ሌሎች ከተደረገላቸው በኋላ ያለፉበትን መንገድ ናሬት አድርጎ እኔ እንዲህ ነበርኩኝ ከዚህ ተነስቼ እዚህ ደረስኩኝ ብሎ እነሱ በመነግሯቸው ቁጭ ተብሎ ፕሮሰሱን ሂደቱን ወደ ሳይንቲፊክ ኤክስፕላኔሽን ሰጥተዋቸው ቲዮሪ ዲቨሎፕ አድርጎ ማለት ነው። ስለዚህ አጠቃላይ ምንድን ነው? ከፍተኛ ውድመት ይፈጠራል። አንድ አገር እንድትጠፋ ምክንያት ሊሆን ይችላል። አንድ ጠንካራ የኢኮኖሚ የፖለቲካ ማህበረሰብ እንደ ማንኛውም ነገር ተሰባብሮ ከአንድ የምንነት ሁኔታ ወደ ባዶነት የሚቀየርበትን ሁኔታ ሊፈጥር የሚችል አደገኛ አካሄድ ነው የሚለውን ካስቀመጥኩ በኋላ ሌሎችን በጥያቄና መልስ መልሳለሁ። የማቀርበው ርዕሰ ጉዳይ የሃይማኖት ጽንፈኝነት የሚል ነው። ሐሳቤ አምስት ዋና ዋና ነጥቦችን የያዘ ነው። የመጀመሪያው የሃይማኖት ጽንፈኝነት ሐሳቤ ምንድነው የሚለው ነው። ከዛ ፊት ከሃይማኖት ምንድነው የምትለው ትንሽ እናንሳት። ሃይማኖት ለለ ተፈጥሯዊ የሆነ ኑባሬ ወይም ለለ ሰባዊ የሆነ ኑባሬ ሱፐር ሂማን ቢንግ ወይም ሱፐር ናቹራል ቢንግ እነዚህን የምንገልጽባቸው ስሜቶች፣ እንቅስቃሴዎች፣ ስነልቦናዊና ትምህርታዊ ጉዳዮችን አጠቃላይ የያዘ የዓለም ማንጸሪያ የሆነ ሐሳቤ ነው። ሃይማኖት በዚህ በሃይማኖት ትምህርትም የሰው ልጅን እውነቶች፣ የሰው ልጅን የመኖር ህልውናዎች፣ የሰው ልጅን አጠቃላይ ያለምንም ቅድመ ሁኔታ የሰው ልጅ እኩል ክብር ያለው መሆኑን የሚያስተምር ነው። በመሆኑም ሃይማኖት ማህበረሰቡን ከመንፈሳዊ አካል ጋር የሚያገናኝ እንዲሁም ከሌሎች ከሱ መሰል ፍጡራን ጋር የሚያገናኝ በዕለት ዕለት ህይወታችን እንቅስቃሴዎች ውስጥ የምናምነውና የምንተገብረው ስርዓት ነው። ሃይማኖት ይህንን በቀላሉ ይህንን ግንዛቤ ለማግኘት ያህል ይህንን ካልን ሃይማኖት በጣም ውስብስብ ርዕሰ ጉዳይ ነው። ከሃይማኖት ጋር የተያዙ ጉዳዮችም በጣም ስሱና ለስሜት ቅርብ የሆኑ ጉዳዮች ናቸው። በዚህ ስሱና በጣም ለስሜት ቅርብ የሆነ እንዲሁም ውስብስብ በሆነ ጉዳይ ላይ መነጋገር በጣም ጥንቃቄ የሚሻ ጉዳይ ነው። የእኔ ርዕሰ ጉዳይ የሃይማኖት ጽንፈኝነት ነው።
ሃይማኖት በራሱ ውስብስብ ስሱና ለስሜት ቅርብ የሆነ ርዕሰ ጉዳይ ነው። የሃይማኖት ጽንፈኝነት የሚለው ሲጨመርበት ደግሞ ሌላ ውስብስብ ስሱና በጣም ጥንቃቄ የሚሻ ርዕሰ ጉዳይ ነው ማለት ነው። ይህ በመሆኑ እኔም ሀሳቤን ሳቀርብ ማስታወሻ ይዤ በማስታወሻ መሰረት እንዲሄድ እገድዳለሁ። ሃይማኖት ጽንፈኝነት ምንድን ነው ብለን ስንልና ስለ ሃይማኖት ስንወያይ ምንድን ነው የሃይማኖት ጽንፈኝነት ስንል እሳቤው ምንድን ነው? በራሱ የሃይማኖት ጽንፈኝነት እሳቤ የሚለው ኮንሴፕቱ ምንድን ነው የሚለው እና መናገር ትንሽ ለአንሳ የሃይማኖት ጽንፈኝነት ለመግለጽ በእንግሊዝኛ ሪሊጂየስ ኤክስትሪሚዝም፣ ሪሊጂየስ ራዲካሊዝም፣ ሪሊጂየስ ፋንዳሜንታሊዝም የሚሉ የእንግሊዝኛ ቃላት ጥቅም ላይ ይውላሉ። ጠዋት ላይ ፕሮፌሰር ሀብታሙ በዚህ ጉዳይ ላይ ሀሳብ ሰጠውናል። እነዚህ ቃላቶች ተቀራራቢ የሚመስሉ ነገር ግን የተለያየ እሳቤ ያላቸው ናቸው። አንዳንድ ምሁራኖች አንዱን በሌላው እየተኩ ያቀርባሉ። እርግጥ ተመሳሳይ አሉ፣ ትርጓሜያቸው ግን በጣም ይቀራረባሉ። አንዱ ከአንዱ ጋር ተያይዞ የሚገኝ ነው። በዚህ ሀሳብ እኔ ወደ አማርኛ የሃይማኖት ጽንፈኝነት ብዬ ተረጎምኩት ሪሊጂየስ ኤክስትሪሚዝም የሚለውን የእንግሊዝኛ ቃል ነው። አሁን ጽንፈኝነት በጣም ውስብስብ የሃይማኖት ጽንፈኝነት በጣም ውስብስብ ጉዳይ በመሆኑ ርዕሰ ጉዳዩ በአንድ ወይም በሁለት ዴፊኒሽኖች ወይም ብያኔ ማስቀመጥ ወይም አንድ ሁለት ሜቶዶችን ይዞ መናገር ወይም የተወሰኑ ስኮላሮችን ገልጾ መናገር በጣም ስህተት ይመስለኛል። ይህንን ከግምት አስገቡልኝና ለመግባባት ያህል የሃይማኖት ጽንፈኝነት ምንድን ነው ስንል ይህንን ብያኔ ለመነሻ ያህል አቅርብ። የሃይማኖት ጽንፈኝነት በአብዛኛው ሃይማኖታዊ አመለካከትን መነሻ በማድረግ የራስን ሀሳብ፣ ፍላጎት፣ ትርጓሜና ምኞት በሌላ ላይ በኃይል ለመጫን እና በሕዝቡ ዘንድ በስፋት ተቀባይነት ያገኘን የአስተሳሰብ ስርዓት ለመታገድ የሚደረግ እንቅስቃሴ ነው በሚል ሀሳቡን በጥቂቱ ለመረዳት ያህል ነው። በዚህ ብያኔ ውስጥ በአብዛኛው ሃይማኖታዊ አመለካከትን መነሻ በማድረግ የምትል ሀረግ አለች። ይህ አገላለጽ ምን ማለት ነው? ለምን እችን በዚህ ዴፊኒሽን ተካተተ ለሚለው የሃይማኖት ጽንፈኝነት ከሃይማኖት ጋር በስፋት ይዛመዳል። ነገር ግን ሙሉ ለሙሉ ከሃይማኖት ጋር የተያያዘ አይደለም። ከሃይማኖት ጉዳዮች ውጪ የሃይኑ ያሉ የተለያዩ ምክንያቶች አሉ። ይህ ደግሞ የሃይማኖት ጽንፈኝነት ሙሉ ለሙሉ ከሃይማኖት ጋር ብቻ የሚያያዝ ተደርጎ ማታሰቡ ስህተት ነው። ይህን ካልኩኝ ሁለተኛው ነጥቤ ሃይማኖት እና የሃይማኖት ጽንፈኝነት ትስስራቸው ምንድን ነው? በአብዛኛው ሃይማኖትን መሰረት ያደርጋል ብለን ካልን የሃይማኖት ጽንፈኝነት ከሃይማኖት ውስጥ የሚፈልጋቸው ጉዳዮች ምንድን ናቸው? እነዚህ አንደኛው ጉዳይ የጋራ ማንነትና ህብረት ለመፍጠር ነው። በተለያዩ ፖለቲካዊና ማህበራዊ ጉዳዮች ላይ ተገፍተናል የሚሉ አካላትን ለማሰባሰብ እንደ መነሻ ሃይማኖትን ይጠቀምበታል። ሁለተኛው የሃይማኖት ጽንፈኝነት ሃይማኖትን የሚወስደው ትርጉም ያለው ትርክት ለመፍጠር ነው። በዚህም የፖለቲካ ርዕዮተ ዓለሞች ያላቸውን ክፍተት በመጠቀም አባል ለማደራጀት፣ ለመቀስቀስ እንደ መነሻ ምክንያት ይጠቀማል። ሶስተኛው ምክንያታዊነት ፍለጋ ወይም የሞራል ጠበቃነት ስሜት ለመፍጠር ነው። በዚህም የሃይማኖት አስተምሯዊ ህግጋትን የሚፈልጋቸውን ከነዛ ውስጥ በመውሰድ የህግጋቱ ጠበቃና አስጠባቂ በመሆን ለዛ ህግጋትም ተፈጻሚነት በእንቅስቃሴ ለማጀብ እንዲሁም ምክንያታዊ ለመሆን የሃይማኖት ጉዳዮችን እንደ ማስረጃ እንደ ማጣቀሻ ይጠቀማል። አራተኛው መንፈሳዊና ስጋዊ ጥቅም ለማግኘት በዚህም ሃይማኖቶችን መነሻ በማድረግ የሃይማኖት ግጭቶችን በመፍጠር በማስፋፋት ቀደም ሲል የነበረን ወይም ወደፊት የሚመኘውን ማህበራዊና መንፈሳዊ እንዲሁም ሰማያዊ ዓለም የሚገኝ ክብር እንደማግኛ መንገድ አድርጎ ሃይማኖትን ይጠቀማል።
ይሄ የሃይማኖት ጽንፈኝነት ሃይማኖትን እንዴት እንደሚጠቀሙ ከዚህ ጋር ትስስሩ ለማሳየት ነው። ሶስተኛው ነጥቤ የሃይማኖት ጽንፈኝነት ምንድን ነው? መገለጫቸው ምንድን ነው? ይሄ የሃይማኖት ጽንፈኝነት ነው ለመባል የራሱ መገለጫዎች ወይም ዳይሜንሽንስ አሉት። እነዚህ የሃይማኖት መገለጫዎች በጣም በርካታ ናቸው። በአብዛኛው ምሁራን ዘንድ ግን ጎልተው የሚነሱትና በተደጋጋሚ ከሊትሬቸር ላይ ያገኘኋቸው አራት ናቸው። አንደኛው ስነ መለኮታዊ ነው። በስነ መለኮታዊ መገለጫ አለው የሃይማኖታዊ ጽንፈኝነት። ምንድን ነው ከስነ መለኮት አንጻር መገለጫው? በሃይማኖት መጽሐፍት የሚገኙ ሀሳቦችን ወደሚፈልጉት ትርጓሜና አንድምታ በመጎተት እምነታቸውን ለማጥናት ይሞክራሉ። ለድርጊታቸው ራይ አዘል መንፈሳዊ ትረካዎችን በመጠቀም ሞራላዊ ስንቅና አሳማኝ ምክንያት ለማግኘት ይሞክራሉ። ከነሱ እምነት ውጪ ያለን ግለሰብንም ወይም ቡድን ያለውን አመለካከት በፍጹም አይታገሱም፣ ልዩነትንም አይቀበሉም። ይህ ሞራላዊና ሰት የሚሉትን ድርጊት ለማጥፋትና ሁሉም እንደነሱ እንዲያስብ ይሞክራሉ። የሃይማኖት ጽንፈኞች በቅጣት ያምናሉ። መጥፎ የሚሉትንም ግለሰብ ወይም ቡድን ይቀጣሉ፣ ከቻሉም ያጠፋሉ። እነዚህ የሃይማኖት ጽንፈኞች የፈጣሪ ወይም የአምላክ ጠበቃ፣ ተቆርቋሪና ተወካይ አድርገው ራሳቸውን ያስባሉ። ፈጣሪም የእነሱን እርዳታ የሚሻ አድርገው ያስባሉ። ይሄ ከስነ መለኮት አንጻር የሃይማኖት ጽንፈኝነት ከስነ መለኮት አንጻር የሚያስቡት አስተሳሰብ ነው። ሁለተኛው ስርዓተ ከበራዊ ብዬ ተረጎምኩት ሪቹዋል የሚለውን ነው። ከበዓላት ጋር የተያያዙ ጉዳዮችን ነው። ሃይማኖታዊ ስርዓታዊ ከበራዎች በጋራ የሚከበሩ በጋራ አምልኳዊ ስርዓት መፈጸሚያ ናቸው። እነዚህ ደግሞ የእርስ በርስ ስሜትን የምንጋራባቸው የጋራ የሆኑ መንገዶች ናቸው። እነዚህ የጋራ የሆኑ ስርዓቶችን የሃይማኖት ጽንፈኞች የሚወስዷቸው ስርዓተ ከበራዎች የሚመሩት በቀጥታ በፈጣሪ ወይም በአምላክ እንደሆነ ያምናሉ። ስርዓተ ከበራዎቹ ከባህል፣ ከልምድ፣ ከእድገት ጋር የማይቀላቀሉና ምንም ተጽዕኖ ያላረፈባቸው ንጹህ እንደሆኑ አድርገው ያስባሉ። ከባህልና ልምድ ጋር የተቀላቀሉ ስርዓቶችንም የሚፈጽሙትን ኋላ ቀር፣ ኃጢአተኛና ከሃዲ አድርገው ይረዷቸዋል። ሶስተኛው ዳይሜንሽን ማህበራዊ ነው። ይህ በአንድ ሃይማኖት ተከታይ ውስጥ ወይም ከሌሎች ሃይማኖቶች ተከታይ ጋር ያላቸው መስተጋብር ምን ይመስላል? እነዚህ የሃይማኖት ጽንፈኞች የሃይማኖት ጽንፈኞች ከተመሳሳይ ሃይማኖት ጋር ከራሳቸው ሃይማኖት ጋር ወይም በአንድ ሃይማኖት በሚከተሉት ውስጥ ያላቸው አስተሳሰብ ምንድን ነው? በሌሎች ላይ ያላቸውን የእውቀት የእምነትና የመስዋዕትነት የበላይነት ስሜት ለማሳየት ይሞክራሉ። ሌሎችን ለመፈረጅ፣ ለማዋረድና ለማጥላላት ይጠቀሙበታል። በሃይማኖቱ ላይ የሚነሱ አዳዲስ አስተሳሰቦች ላይ የሚደረጉ ውይይቶችን በፍጹም አይቀበሉም። ምክንያታቸው ደግሞ በሃይማኖቱ ላይ የሚነሱ አዳዲስ አስተሳሰቦች ሃይማኖቱን ለመከፋፈልና ለማዳከም የተሸረበ ስውር ሴራ አድርገው ይረዳሉ። ስለዚህ በፍጹም አይታገሱም። እነዚህ የሃይማኖት ጽንፈኞች ደግሞ ከሌላ ሃይማኖት ተከታይ ጋር ያላቸው መስተጋብር ምን ይመስላል ብለን ስንል ከሌላ ሃይማኖት ተከታዮች ጋር ለመቀራረብ፣ ለመጎራበት ወይም ለመወያየት ፍላጎት የላቸውም። ከዚህ በፊት የነበራቸውን ማህበራዊ ህይወት ሙሉ ለሙሉ ያቋርጣሉ። ወደ ጽንፈኝነት ሲያድጉ የሌላውን ሃይማኖት ያንቋሽሻሉ፣ ይፈርጃሉ። የሌላውን ሃይማኖት ተከታዮችንም አያከብሩም። በእነሱ እምነት በጽንፈኞቹ ጥሩ አይደሉም የሚሏቸውን ድርጊቶች እንዳይከወኑ፣ የማይፈልጓቸውን ምርቶች እንዳይመረቱ፣ በነዛ ምርቶች ላይም ማስታወቂያ እንዳይሰሩ፣ እንዳይሸጡና ሌላውም እንዳይጠቀም በኃይል ይከለክላሉ። አራተኛው ፖለቲካዊ መገለጫው ዳይሜንሽን ነው። በዚህ በፖለቲካ መገለጫ የሃይማኖት ጽንፈኞች የሃይማኖትን ህግጋትን የፖለቲካ ስርዓት መመሪያና መተዳደሪያ ለማድረግ ይታገላሉ። የፖለቲካ ስርዓቱን በኃይል ለማፍረስ የስልጣን የበላይነት ለማግኘት ይጥራሉ።
የሃይማኖትን ጽንፈኝነት መዋቅራዊና ድርጅታዊ ቁመና ለማስያዝ ይታገላሉ። ሃይማኖትን ከሀገር፣ ከብሔር፣ ከጎሳ፣ ከጾታ ጋር በማጣመር ለመቀስቀሻነትና ለመታጋይነት ይጠቀማሉ። የሃይማኖት ጽንፈኝነትን ደረጃ ከፍ በማድረግ ወደ ግጭት አዘል ጽንፈኝነት ወይም violent extremism ይቀይሩታል። በዚህ ግጭት አዘል violence ወይም ግጭት አዘል ጽንፈኝነትን በመፍጠር ለሚፈጥሩት ግጭትም ጥሩ ትርጓሜ አሳማኝ ምክንያት ይሰጡታል። ግጭቱም ጠቃሚ አስደሳች ለሃይማኖታቸው የሚከፈል ተጋድሎና መስዋዕትነት እንደሆነ ይረዳሉ፣ ያስረዳሉ። አራተኛው ነጥቤ የሃይማኖት ጽንፈኝነት አባባሽ የሆኑ ምክንያቶች ምንድን ናቸው? የሚያባብሱት ምክንያቶች ምንድን ናቸው? የዘርፉ ምሁራን የተለያዩ ጉዳዮች የሃይማኖት ጽንፈኝነትን ያባብሳሉ ብለው ይላሉ። አሁንም ለቤቱ እንዲቀርብ ግልጽ አድርጌ ለማቅረብ ተዳግሞ የተነሱ ሶስት ምክንያቶችን አስቀምጥ። አንደኛው ውስጣዊ ምክንያት ነው። ግለሰቦች ወይም ቡድኖች ወደ ሃይማኖት ጽንፈኝነት እንዲጎተቱ ወይም ወደዛ እንዲገቡ የሚያነሳሷቸው የውስጥ ጉዳዮች አሉ። እነዚህም አድሎ፣ መገፋት፣ መገለል፣ የበላይ የመሆን ፍላጎት፣ የተጎጂነት መንፈስ፣ የበታችነት መንፈስ፣ ፍርሃት፣ ጥራቱን የጠበቀና በቂ ትምህርት አለማግኘት፣ ሃይማኖቱን በጥልቀት አለማወቅ፣ የግለሰብ መብት መነፈግ፣ የሃይማኖት ነጻነት እጦት፣ እንዲሁም መልክዓ ምድራዊ፣ ታሪካዊና ማህበረ ኢኮኖሚያዊ ቁጣዎች፣ ቅድም ግሪቫንስ የተባሉት እነዚህ ውስጣዊ ጉዳዮች ናቸው። ሁለተኛው አባባሽ ምክንያት ውጫዊ ነው። ውጫዊ የሆኑና ሰዎች ወይም ቡድኖች ወደ ሃይማኖት ጽንፈኝነት እንዲጎትቱ የሚያደርጓቸው ጉዳዮች በሌሎች ጽንፈኛ ኃይሎች ቅስቀሳ፣ ርዕዮትና እንቅስቃሴ መሳብ፣ የገንዘብ፣ የሞራል፣ የማቴሪያል ድጋፍ ማግኘት፣ የሀገራት የፖለቲካ ርዕዮትና የዓለም ተጨባጭ ሁኔታ እና መሰል ጉዳዮች ከውጫዊ ጉዳዮች ናቸው። ሶስተኛው አውዳዊ ጉዳይ ወይም በእንግሊዝኛ contextual factor የሚለው ነው። አውዳዊ ብዬ ተረጎምኩት። ለሃይማኖት ጽንፈኝነት መባባስ አውዳዊ የሆኑ ጉዳዮች በዋናነት የሚጠቀሱት አራት ናቸው። አንደኛው ጠንካራ ያልሆነ መንግስት መኖር፣ ሁለተኛው የህግ የበላይነት በአንድ ሀገር ውስጥ ሳይኖር ሲቀር፣ ሶስተኛው የሙስና መስፋፋት፣ አራተኛ ከዚህ ጋር ተያይዞ የወንጀል መስፋፋት። እነዚህ ኮንቴክስቹዋል የሆኑ ቡድኖች ወይም ግለሰቦች ወደ ሃይማኖት ጽንፈኝነት እንዲገቡ የሚያደርጓቸው ነገሮች ናቸው። እነዚህ አራት ያነሷቸው ነጥቦች የምሁራን ሀሳቦች ናቸው፣ ከሊትሬቸር የተገኙ ናቸው። እነዚህን ከግምት በማስገባት በኢትዮጵያ ውስጥ ያለው የሃይማኖት ጽንፈኝነት ከዚህ ውስጥ በምን ይገለጻል የሚለውን ሁላችንም የቤት ስራ እንወስዳለን። በምን ያህል ደረጃ በኢትዮጵያ ውስጥ ይገለጻል የሚለውን ሁላችንም የቤት ስራ እንወስድና መጨረሻ ላይ የሃይማኖት ጽንፈኝነትን መከላከያ አማራጭ ይሆናል ያልኳቸውን መንገዶችን ወይም ሀሳቦችን በሪኮመንዴሽን ወይም በይሁንታ ሀሳብ አስቀምጫለሁ። እነዚህ ሀሳቦች የራሴ ሀሳቦች ናቸው። እስካሁን ለተነሱት አራቱ ነጥቦች ተጠያቂ የሚሆኑት ስኮላሮቹ ናቸው። ከነዚህ እዚህ በኋላ ለምናገረው ተጠያቂ መሆነው ራሴ ነኝ። እነዚህ የይሁንታ ሀሳቦች 13 የይሁንታ ሀሳቦችን በራሴ ቢሆን እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ፣ እንደ አንድ ደግሞ ለሀገሩ በጎ የሚያስብ እንዲሁም የሃይማኖት፣ የብሔር፣ የጾታ፣ የጎሳ ጽንፈኝነት እንደሚጨንቀው ኢትዮጵያዊ የማስበውን 13 ነጥቦች ልናገር። አንደኛ፣ የሃይማኖት ጽንፈኝነት በሁሉም ሃይማኖቶች ተከታዮች ዘንድ የሚስተዋል እንደሆነ መረዳት። ሁለተኛ፣ የሃይማኖት ጽንፈኝነት የግለሰብ ወይም የቡድን መገለጫ በመሆኑ ከማንኛውም ሃይማኖት ጋር አለማገናኘት። ሶስተኛ፣ በሃይማኖትና በሃይማኖት ጽንፈኝነት ላይ የሚደረጉ ጥናቶች፣ ውይይቶች፣ ዲያሎጎች መስፋት ይኖርባቸዋል። አራተኛ፣
በሃይማኖት ተቋማት መካከል የእርስ በርስ ግንኙነትና ቀረቤታ መመስረት የእርስ በርስ ግንኙነቱም ወደ ተግባራዊ ዲያሎግ ወይም በግዘኛ religious dialogue in action በማሳደግ የህዝቡን ችግር የሚቀርፍ ስራዎችን በጋራ እንዲሰሩ ማበረታታት። አምስተኛ የሃይማኖት ጽንፈኝነት ከብሔር ጽንፈኝነት ጋር የመተሳሰር ባህሪ ያለው በመሆኑም መንግስት የብሔር ጽንፈኝነትን መገንገን የሚፈጥረውን ሀገራዊ ጉዳት በመረዳት ለመታገል የሚሰጠውን ትኩረት ያህል የሃይማኖት ጽንፈኝነትንም ለመታገል በቁርጠኝነት መስራት ይኖርበታል። ስድስተኛ የሁሉንም ሃይማኖቶች እምነትና አስተሳሰብ የሚያጠና የሃይማኖቶች ጥናት ወይም religious study በየዲፓርትመንት በየዩኒቨርሲቲዎቻችን መቋቋም አለባቸው። አንዱ ጽንፈኝነት ያለማወቅ መነሻ ነው። አንዱ የሌላውን አለማወቅ ነው። አንድም የራሱን በትክክል አያውቅም የሌላውንም አያውቅም። አለማወቅ ችግር ስለሆነ religious studies ዲፓርትመንቶች መስፋት መቻል አለባቸው። ሰባተኛ የሃይማኖት ጽንፈኝነትን በስውርም ይሁን በይፋ የሚያስፋፋ አካልን መንግስት በቁርጠኝነት መታገል ይኖርበታል። ስምንተኛ የሃይማኖት ተቋማት፣ ሲቪክ ማህበራት፣ የፖለቲካ መሪዎች የሚጠበቅባቸውን ሚና እንዲወጡ ድጋፍ መደረግ አለበት። ዘጠነኛ የሃይማኖት መሪዎች፣ የሀገር ሽማግሌዎችና የባህል መሪዎች ተሳታፊ ማድረግ። ነገር ግን ይህ ሲደረግ ከእድሜ ትልቅነት መስፈርት ባለፈ ወጣቶች፣ ሴቶች ላይ ትኩረት መስጠት እንዲሁም ከዓለም አቀፍ ሃይማኖቶች ወይም አብርሃማዊ ሃይማኖቶች ከምንላቸው ከእስልምና፣ ከክርስትና፣ ከጁዳይዝም በተጨማሪ ሀገር በቀል የሆኑ ሃይማኖቶች ወይም ፎክ ሪሊጂዮኖች እነሱንም ትኩረት መስጠት ይገባዋል። ለነዚህ የሀገር በቀል ሃይማኖት መሪዎችም ትኩረት እንዲያገኙ መሰራት ይኖርበታል። አስረኛ የመንግስት የገዢው ወይም የተቃዋሚ የፖለቲካ ፓርቲዎች በሚሰጧቸው መግለጫዎች ላይ በተቻለ መጠን ሃይማኖታዊ ይዘት ያላቸውን ቃላት ትርጓሜዎችና ትምህርቶች እንዳይኖራቸው መጠንቀቅ። 11ኛ የሃይማኖትን ጽንፈኝነት የሚገዳደር የተደራጀ አንቂ ቡድን ወይም በእንግሊዝኛ ቲንክ ታንክ በመመስረት የጽንፈኞችን ፕሮፓጋንዳ እንዲመክት አጸፋዊ ምላሽ እንዲሰጥም ማደራጀት ማጠንከር ይኖርብናል። 12ኛ ሃይማኖቶች ለሀገረ መንግስት ግንባታ ያላቸውን ከፍተኛ ሚና በመረዳት መንግስት ሁሉም ሃይማኖቶች ወደ መሃል ለማምጣት ጥረት ሲያደርግ እናስተውላለን። ይህ ጥረት መልካም ሆኖ ሳለ ተቃራኒና አሉታዊ ትርጉም እንዳይዝ ግን ሁለት ጉዳዮችን ጥንቃቄ መደረግ አለበት። አንደኛ ጉዳይ መንግስት ሁሉም ሃይማኖቶችን በእኩል ማየት ይኖርበታል። መንግስት ማለት እንደኔ ከፈጣሪ በታች ያለ የህዝብ አባት ማለት ነው። አባት ደግሞ አንዱ ልጅ ከሌላው ልጅ ሳያበላልጥ ሁሉንም በኩል የሚያይ ነው አይደል? መንግስትም ሁሉንም እንደ ልጁ ዜጋውንም ሃይማኖቱንም ብሔሩንም ሁሉንም እንደ እኩል ልጆቹ ማየት መቻል አለበት። ያለበለዚያ ለአንዱ የሆነ ነገር ሲደረግ ሌላውም ይጠብቃል። በዚህ መንገድ ሁሉንም ማስረት አይቻልም። ጥንቃቄ መደረግ አለበት። ሁለተኛው ጥንቃቄ መደረግ አለበት በመንግስትና በሃይማኖት መካከል ያለው ግንኙነት እኩል ርቀትን በእንግሊዝኛ ኢኳል ዲስታንስ የተጠበቀ መሆን አለበት። ኢኳል ዲስታንሱን ካልተጠበቀ የሆነ ነገር ለአንዱ ቢደረግ ቀጣይም ሌላው ይጠብቃል። ትንሽ ከጎደለ እኔስ እያለ ሁሉንም ማስደሰትም ሁሉንም ማስከፋትም የሚቻል አይመስለኝም። ስለዚህ ኢኳል ዲስታንሱን መንግስት በመንግስትነቱ የሚጠበቅበትን ሚና መጫወት ይኖርበታል። 13ኛውና የመጨረሻው የማህበረሰቡን ባህሎችና ሃይማኖቶች ያላቸውን የእርስ በርስ ውህደት ቅድም እሷ እንዳለችው የፒኤችዲ ስለሆነ ሲንክሪቲዝም የእርስ በርስ ትስስር የእርስ በርስ ውህደት የእርስ በርስ ሃይማኖቶች የፈጠሩትን ሌየርስ ማጥናት ያስፈልጋል። እነዚህ ውህደቶችን ማጥናት የሃይማኖትና የባህል ብዝሃነት ባላት ሀገራችን አብሮ ሊያኖሩን ያስቻሉን ረቂቅ ማህበራዊ ስርቶች ወይም በእንግሊዝኛ ሶሻል ፋብሪክስ ለመረዳት ያስቻሉ የሚል እምነት አለኝ። በእነዚህ በ13ቱ ሪኮመንዴሽን ጥያቄ ካላችሁ አለው፣ ሌሎቹ አይመለከተኝም። አመሰግናለሁ። እናመሰግናለን። መነሻቸው የተለያየ ቢሆንም መዳረሻቸው የሰው ልጆችን
ለጥቃት ማጋለጥ የህይወት መጥፋት የሀገር ልማት ጸር መሆንና አጠቃላይ ለዓለም ሰላም መነሳት ወነኛ ምክንያት መሆኑን ማንሳት ይቻላል። ከእናንተ ንግግር ቀደም ሲል ዶክተር ምህረት ሲያነሱት እንደነበረው ስነ ልቦናዊ መሰረቱን አሳይተውን ነበር መፍትሄውን ለጠይቃቸው ስል ሰዓታችን ስለተጠናቀቀ ነበር። ወደ ጥያቄዎች አንድ ጥያቄ ለሶስቱ ማንስቼ የተወሰኑ ማብራሪያዎችን ሰምተን ወደ ተሳታፊዎች ጥያቄ ነው ማልፈው። በተለይ ስነ ልቦናዊ መሰረቱን ካየን ስነ ልቦናዊ መፍትሄ ይኖረዋል ብለን እንጠብቃለን ምንድነው? ጥሩ ነው ከባዱ ጥያቄ መጨረሻ ላይ ሲመጣና ይሄ ቀላል መልስ ቢኖረው ኖሮ ችግሩ ዓለም አቀፍ በዚህ ደረጃ ፈታኝ የማይሆንም ነበር። ለዚህ መጀመሪያው መፍትሄ የችግሩን ክብደት ማወቅ ነው። አቅልሎ ዓለማየት ከባድ ነው ማለት እነኚህ ውርውር የምናረጋቸው መፍትሄዎች የችግሩ ፓርቲ ያረጋሉ እንጂ መፍትሄ አይሆኑም። ለእኔ በአራት ደረጃ ማየት ጥሩ ነው። የመጀመሪያ እንደዚህ አይነት ነገሮች መሐንዲስ አላቸው፣ ከዛ መሪ አላቸው፣ ከዛ መንጋ አላቸው፣ ከዛ ደግሞ ሌላው የቀረው ብዙሃኑ ህዝብ አለና አብዛኞቹ በሃይማኖትም ይሁን በጾታም ይሁን በአይዲዮሎጂ ፖለቲካ ይሁን የሚመጡት ኤክስትሪሚዝም እንትን የሚያገለግሉት ክፍል አለ። ይሄ ኢኮኖሚካል ሊሆን ይችላል፣ ፖለቲካል ሊሆን ይችላል፣ አጠቃላይ ዓለም አቀፋዊ ነገር ሊኖረው ይችላል። ሁልጊዜ ያንን መልስ የሚመልሱ ሰዎች ያስፈልጋሉ። ዝም ብሎ የሚፈጠር አረም አይደለም ጽንፈኝነት። በየዘመናቱ የዓለምን አካሄድ፣ የኢኮኖሚ ባላንስ፣ ነገሮች የሚዋቀሩበትን መንገድ የሚቀርጽ ነገር ስለሆነ እንደ ወፍ ዘራሽና አረም ከማየት መሐንዲሱ ማን ነው? ይህን ነገር ቅድም እንደተባለው ራሽናል ነው እንትን አይደለም፣ በደንብ የተዋቀረ የታሰበበት የተቀረጸ። ምናልባት አንዳንድ ጊዜ ሃይብሪድ የሆነ ሃይማኖትና ብሔርን ማቀላቀል ማለያየት፣ የሩዋንዳን ስናስበው መሐንዲስ የለውም ወይ? በተለያዩ አገሮች ያሉትን ስንመለከት አላቸው። ስለዚህ ሁል ጊዜ ትልቁ በተለይ በሊደርሽፕ ሌቭል ያሉ ሰዎች እታች ወርደው መንጋው ላይ ወይንም ደግሞ ኢቨን መሪዎቹ ላይ ሳይሆን ፎከሱ መሐንዲሱ ማን ነው? መሐንዲሱ የግድ ሰው አይደለም። አገሮች ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ፣ ግሩፖች ሊሆኑ ይችላሉ። ስለዚህ እኔ ጽንፈኝነት ደንበኛ እንደ ምህንድስና ተቀርጾ የሚሰራ ከዛ ደግሞ በሚዲያ ሊሆን ይችላል፣ በተለያዩ በጽሁፎች በተለያየ መንገድ የሚላኩ እኛ ሀገር ለምሳሌ የኮሚኒዝም አይዲዮሎጂ በጣም ጽንፍ ላይ ወጥቶ አገሪቱን ድብልቅልቁን አውጥቶ ሲያስጨርስ እኛው ፈጥረን እኛው ህዝብ የተጨራረስንበት ነው ወይንስ ያ ነገር ኢንጂኒየርድ የሆነ ነገር ነው ወይም ደግሞ ታስቦ ተቀርጾ የታዘዘልን ነገር ነው? ይሄ ነገሩን ከስር ከመሰረቱ ለማሸነፍ ይረዳል፣ ሪኢንጂኒየርም ለማድረግ ይረዳል። ነገሩን ከተገነዘብ ነው በመሪዎችና በመንጋው መሀል ሳይሆን እኛ ከፍ ባለ ሌቭል እንድንሄድ ያደርጋል የሚል እይታ አለኝ። ይሄ ምንድን ነው እሱ ጥልቅ አሳቢ ሰዎች ይፈልጋል። ከዝርዝር ጉዳይ ወጥተው የዓለምን አካሄድ አገራት ከምዕራብ ከምስራቅ ከተለያየ አቅጣጫ በነገራችን ላይ መሐንዲሶች ስል የኢንተርናሽናል ኢንተረስት ግሩፖችንም ጨምሮ ነው። ስለዚህ አሁን የሶሻል ሚዲያውን ሙሉንም ጨምሮ ትልቁን ፒክቸር ነገሮችን የሚያዩ ይሄ በጣም ኢምፖርታንት፣ በተለይ ለእኛ አገር አሁን ባለንበት ሰዓት መሐንዲስ የሌለው ችግር ውስጥ ነን ብለን ሞኝ መሆን አለብን ብዬ አላስብም። ግን ደግሞ ወደ ጫፍ ሄደን ደግሞ ሁሉንም ደግሞ ኤክስተርናላይዝ በማድረግ በማሳበብ እንትን ልንል አንችልም። የዚህ የመፍትሄው አካል ምንድን ነው? ሪኢንጂነር ማድረግ እንችላለን። አጀንዳ እየተቀበሉ እሱን እሳት እያጠፉ መኖር ሳይሆን መቀየር። ሁለተኛው ነገር ምንድን ነው? መሪዎች ላይ ብዙ ጊዜ አንዳንድ ኤክስትሪም የሆኑ ወይም ደግሞ ጽንፈኛ የሆኑ ሀሳቦች ሲመጡ እንንቃለን። ከዛ አገር ሊያጠፉ በሚችሉበት ቁመና ላይ ሲደርሱ ደግሞ ያለ የሌለ አቅማችን እናባክናለን። እና ገና ሲበቅሉና ትሬንድ ሲፈጥሩ በሃይማኖትም ይሁን በብሔርም ይሁን በተለያየ መንገድ ምን አይነት የኤክስትሪም ወይም ደግሞ የጽንፈኝነት ፖቴንሻል ወይም ደግሞ አቅም ያላቸው ሀሳቦች እየተፈጠሩ ነው የሚለውን ነገር ቅድም የቲንክ ታንክ ሀሳብ ተነስቷል። ይህንን ነገር ማየትና በዛ ውስጥ የሚፈጠሩ መሪዎች በነገራችን ላይ እነዚህ መሪዎች በጊዜ ከተያዙና በጊዜ ከተያዙ ስላችሁ
ከታወቀና ከተቀረጹ አቅማቸው ትልቅ ነው ለሌላውም ነገር እንጌጅ የምናረግበት መንገድ አሁንኛ በኤክስትሪም መሪነት የምናያቸው ምናልባት በሌላው መንገድ መሪ ከሆኑ ሰዎች የሚተናነስ አቅም የላቸው ስለዚህ የነዛን ሰዎች ግሪቫንስ ወይም ደግሞ ብሶት ሊሆን ይችላል ወይም ደግሞ እነሱ የጠመዳቸውን ከጀርባ የሚጠቀምባቸውን ኃይል አንደርስታንድ አድርጎ 100 ሺህ መንጋ ከመቆጣጠር አንድ መሪ ላይ ኢንቨስት ማድረግ ጠቃሚ ነው አንዳንድ ጊዜኛ በብስጭትም በሰሩትም ጥፋት ወደ እስር ቤት ወይም ደግሞ ወደ ተለያየ አይነት ኢንጌጅመንት ውስጥ ካስገቡ ኔጌቲቭ ኢንጌጅመንት ከገቡ ኢምቦልድንድ ይሆኑ አክቹአሊ የነሱ አቅም ሊጠነክር ይችላል ስለዚህ መሪዎች ላይ ስፔሲፊክ ትኩረት ማድረግ ሁሉ ጊዜ ስካን ማድረግ ያስፈልጋል ይሄ ትልቅ ጭሎታ ይፈልጋል ከዛ ውጪ ግን መንጋ የምንለው እነዚህ ሰዎች መንጋ ከየትም አመጡ የሚከተላቸው ህይወቱን የሚሰጥላቸው መሪ የሚያገኙት ከተፈጠሩት ቅድም እንደተባለው አለማወቅ ትልቅ ፈርታይል ግራውንድ ነው እምነት ሊሆን ይችላል ታሪክ ናሬሽኖች ሚዲያዎች ይሄንን ነገር ሊፈጥሩ ስለሚችሉ በተለይ ቀደም እንዳልኩት ህፃናትና ወጣቶች ላይ ፈርታይል የሆኑ ማሳዎች ስለሆኑ እነዚህ ማሳዎች እንደሌላ ሰው ምንድነው ከሞኝ ምንድነው ምን ይቆረጣል ይባላልና አሁን ምን ቸገርባቸው ማንኛውም ኤክስትሪም ነገሮች ከራሳችን ማሳ የተቆረጡ ናቸው ስለዚህ ፖቴንሻል ያለባቸው ቦታዎች ኮሌጆቻችን ሃይ ስኩሎቻችን እንዲሁም ደግሞ አርሊ እድሜ ላይ ያሉ ወጣቶቻችን በጣም በኢኮኖሚ ወይንም ደግሞ በታሪክ በተለያየ ጉዳይ ብሶት ያለባቸውን አካባቢዎች ላይ የተለየ ኢንፋሲስ በማድረግ መንጋ ማሳጣት መሪውን አቅም መንሳት ነው መሪ ማሳጣት መሐንዲሱን ፕሮጀክት ማኔጀር ማሳጣት ነው ኦፍ ኮርስ ከላይ ከቆረጥ ነው የተሻለ ነው እና በዚህ ሌቭል ብናስብ ይሄንን ማለት ነው አለን በማስከተል ጥያቄ ማነሳው ለፕሮፌሰር ጄላን ነው አንዳንድ ሀገሮች የፖለቲካቸው ከብሔር የማይለይባቸው ሁኔታዎች አሉ እነዚህ እንደዚህ አይነት ሁኔታዎች ሲኖሩ ጽንፈኝነትን ምን ከላከለበት ወርቃማው ማህሌትኛው ነው የሚለውን ሐሳብ አጠራርገው በሁለት ደቂቃ ያንሱልኝ አመሰግናለሁ ጥያቄው ትክክለኛ ነው በተለይ በኛ አገር በአፍሪካና በሶስተኛው ዓለም በመባለው ሃይማኖት ብሔር እና ፖለቲካ በአንድ ሁኔታ ውስጥ አብሮ የምንቀሳቀሱበት እንደ ሁኔታው አንዱ ከሌላው ጎልቶ የሚታይበት የምተጋገዙበትም ሁኔታ አለ ኢቭን ከስያሜ ልንነሳ እንችላለን እንደውም አንዳንድ ጸሐፊያን ይሄንን ውህደት ለመግለጽ የብሔር ማንነትና የሃይማኖት ማንነት ኮንቨርጀንስ ፈጥሮ ምንድነው አንድ ላይ መጥቶ ጉልበት ፈጥሮ ቅድም እንደተባለው አስቸጋሪ ሁኔታ እንድፈጠር የሚያደርጉበት ሁኔታ ለመግለጽ ኤትኖ ሪሊጂየስ ኤክስትሪሚዝም ይላሉ። ኤትኖ ሪሊጂየስ የተባለበት ምክንያት የማንነት ፖለቲካ ሁለቱንም መለያየት በማይችሉ መልኩ አዋህዶ ስለያዘ ነው። ወደ ወርቃማው ምንድነው ወርቃማው አማካይ እንዴት ይመጣ የሚባለው ነገር ተገቢነት አለው ሰላሙ የተረጋገጠ አገር ለመፍጠር ወደ ማዕከል የሚባል መምጣት ተገቢነት አለው ማዕከል ብቻ ነው የሚያዋጣ ብሎ ማለትም እሱም ራሱ ጽንፈኝነት ሊሆን ይችላል በሌላ ትርጓሜ በተለይ በኢኮኖሚና ፖለቲካ ስርዓት የውድድር መንፈስ ውስጥ አንዳንዴ ፈጥኖ መሄድን ለማክተት
እንትን እንዳይሄድ ለማድረግም ችግር ሊፈጥር ይችላል ተብሎ ስለምታሰብ የብሔር ጉዳይ የማንነት ጉዳይ ትልቅ የፖለቲካ ኢሹ በሆነበት አገር በተለይ በእኛ አገር አካባቢ እኔ የአገራችንን ጉዳይ ቅድም የተወኩኝ ባህር ዳር ያደገውን ልጅ ማዕበል ምን እንደሚመስል እሱም ማስተማር አስፈላጊ አይደለም ብዬ ነው እንጂ ሁኔታው በምፈቅድ ጊዜ ሲሪየስሊ በዚህ ጉዳይ ላይ ጉዳዩ እንደመመለከትን እንሄድበታለን። አንድ በኢትዮጵያ ውስጥ አሁን የምታይ ነገር ጋዜጠኞችን በደንብ እንዲያውቁትና በዛ መልኩ መረጃም ከፈለጉ እንዲሰበስቡ ምንድን ነው በቡድን ወይም ማንነት ዙሪያ በሚደረገው የፖለቲካ ፉክክር መደማመጥ ባለለበት የፖለቲካ ፉክክር ሚውቹዋል ፖላራይዜሽን የሚባል ነገር አለ። ሚውቹዋል ፖላራይዜሽን የአንዱ ጠርዝ መንካት እዛ ላይ ጉልበት ፈጥሮ እዛ ላይ ለሌላው ስጋት መሆን ሌላው እሱን እንድከተልና አገር ማህበረሰብ ወደ ገደል እንድነዳ ምክንያት ይሆናል ማለት ነው። ስለዚህ ይሄንን ለማስቀረት ምንድነው ወደ መሃል የምለው መሃል የትኛው ነው የምለው ኦፍ ኮርስ በህደት የሚመጣ ነው። የተፈለገውን ወርቃማ ማዕከል ለማምጣት ብዙ ስራዎች ይጠበቁብናል። እንደዚህ አይነት ውይይቶች አንዱ ነው። ይሄ አሁን ኮንትሪቢዩት ያደርጋል። በሌላ መልኩ እንደዚህ አይነት እያለ ከአካዳሚክ ከፖለቲካው ማህበረሰብ ማነው ከፖለቲካ መሪዎች ወደ አካዳሚክ ከአካዳሚክ ደግሞ ወደ ሃይማኖትና የብሔር መሪዎች አባቶች ምናምን እያለ ወደ ግራስሩት ሌቭል እያወረድ ነው። ክራይሳችንን ማኔጅ ስናደርግ የተፈለገው ማዕከልነት ሊመጣ ይችላል ማለት ነው። ይሄንን ሰፖርት የምናደርገው በፍልስፍናም ነው። ፕራግማቲዝም እና ሪያሊዝም ሴንትሪዝም የሚባል ኮንሴፕት አለ። ይሄኛው ወርቃማው አማካይ የሚባለው ሴንትሪዝም የሚባል የፍልስፍና አስተሳሰብ ይመራል። ምንድን ነው? በጣም ብዙ ውድድር ባለበት ዓለም፣ ብዙ ፍላጎቶች ባሉበት ዓለም አንድ ፍላጎት ብቻ ጉልበት ሊኖረው አይችልም። ሁሉንም ማስተናገድ የግድ ስለመሆን ወደ ወርቃማው አማካይ ጉዟችንን መቀጠል አለብን። ሂደቱ ግን ብዙ ስራ ይጠይቃል። አመሰግናለሁ። እኔም አመሰግናለሁኝ። የመጨረሻ ጥያቄ ማድርገው ኢትዮጵያ ብዝሃ ሃይማኖት ያለባት ሀገር ናት። ሀገር በቀልና ሌሎችም ሃይማኖቶች እንደዚህ ያሉባት ሀገር ናት። ሃይማኖቶች የሚጋሯቸው መሰረታዊ እሴቶች አሉ፣ አብሮነቶችን የሚያጠናክሩ እሴቶች አሉ። በእነዚህ መካከል ያለው ጽንፈኝነት ቦታው ምንድን ነው የሚለውን እጠራ አድርገው ይነግሩ። አመሰግናለሁ። አንደኛ አንዱ ጽንፈኝነትን መታገያ መንገዳችን አሁን ያልሽው ኢትዮጵያ የብዝሃ ባህል የብዝሃ ሃይማኖት ባለቤት መሆኗን መረዳት በአንዱ ጽንፈኝነትን የመታገያ አንዱ መንገድ ነው። ሁለተኛ እኛ ኢትዮጵያውያኖች ሃይማኖትን ስንቀበል ይሄ በኢትዮጵያ ብቻ ሳይሆን በአፍሪካም የተለመደ ነው። ግን እንደ ቀደምትን በእስልምና በክርስትና በሌሎች በጁዳይዝም የሚባለውም አብርሃማዊ ሃይማኖቶች በታሪክም እንደተማርነው እንደምናውቀው ሃይማኖትን ቀደምት የተቀበልነው እኛ ነን። እኛ ሃይማኖትን ስንቀበል ፈልገን ነው፣ ፈቅደን ነው። በጉልበት የጫነብን የትኛውም ሃይማኖት የለም። ይህ የሚያሳየ ምንድን ነው? አንደኛ እነዚህን ስንቀበልና የኛ ስናደርጋቸው ሲንክሪሳይዝ አድርገን ነው ከምንፈልገው ጋር ከኛ ማነት ጋር ከኛ ባህል ጋር ከኛ ሁኔታ ጋር አያይዘን ነው። ይህም ሲሆን ማህበረሰቡ ያን ሃይማኖት ወደሚፈልገው ነው የወሰደው። የሚፈልገው በመሆኑ የተለየ ሶሻል ፋብሪክ ቅድም የተነሳው የተለየ ማህበራዊ ስሪት እኛ ኢትዮጵያኖች በየሃይማኖታችን ፈጥረናል። ይሄ ሴታችን ነው፣ ይህ ዋጋችን ነው። ለምን ክርስትናው ኢትዮጵያዊ ክርስትና ነው ያለን፣ እስልምናውም ኢትዮጵያዊ እስልምና ነው ያለን፣ ሀገር በቀል የሆነ ዋቄፈናውም ኢትዮጵያዊ የሆነ ዋቄፈና ነው ያለን።
በሌሎችም አመኖቶች ምንል ኢትዮጵያዊ የሆነ መገለጫ ኢትዮጵያዊ የሆነ ከለር ነው ያለን። ይሄንን ከለር ከለራችንን ይሄን ቀለማችንን ማጉላት ማጥናትና ለተከስተቱብን ችግሮች እንት ማለት ቀድም በተነሳው ወርቃማው አማካኝ የሚያመጣን ነገር ያለንን መጠበቅና ማውቅ ይመስለኛል። አመሰግናለሁኝ ሶስታችሁንም። ተሳታፊዎች ጥያቄዎችን ኋላ ላይ የምንቀበል ይሆናል። አሁን የባለሙያዎችን ምልከታ እናያለን። አቶ ታደሰ መገርሳ የጥላቻ ንግግርና የቡድን ጽፈኝነትን የተመለከተ ሐሳብ ያነሱልንና ከዛ በኋላ ደግሞ ዶክተር አንተነ ጸጋዬ ባህል ተሻጋሪ ተግባቦት የሚል ሐሳብ ይሰነዝራሉ። እንደዚሁ ዶክተር ከይረዲ ተዘራ ባሉታዊ ተጽዕኖ ላይ በተለይ በማህበረሰቦች ላይ የሚኖረውን አሉታዊ ተጽዕኖ ይዳስሱልናል። እንዲሁም ዶክተር መስከረም ምትኩ የኢኮኖሚ ተጽዕኖን ከኢኮኖሚ አንጻር ያዩልናል። ለሶስታቸውም የምሰጠው 3-3 ደቂቃ ነው። አሁን እየተነሳ ያለው ኤክስትሪሚዝም በሁለት ግለሰቦች መካከል ያለ ጉዳይ ሳይሆን በኢንተር ግሩፕ መካከል ያለ ስለሆነ በሁለት ግሩፖች መካከል ያለ ኢሹ ስለሆነ ሰዎች እንዴት ነው ፖላራይዝድ የሚሆኑት በግሩፕ ኮንቴክስት ላይ እንዴት ፖላራይዝድ ይሆናሉ የሚለውን ሐሳብ ግሩፕ ፖላራይዜሽን በሚለው ጽንሰ ሐሳብ ነው የሚካተተው። ግሩፕ ፖላራይዜሽን ማለት የግለሰቦች አቲቲዩድ ወይም ቢሊቭ ከላይክ ማይንድድ ከሆኑ ሰዎች ጋር ወይም ተቀራራቢ አቲቲዩድ ተቀራራቢ ቫልዩ ተቀራራቢ ቢሊቭ ካላቸው ሰዎች ጋር ሆሞጂኒየስ ከሆኑ ሌሎች ሰዎች ጋር ዲስከሽን በሚያደርጉበት ሰዓት ከዲስከሽኑ በኋላ ሜጀር ብናደርገው አቲቲዩዳቸውን ፖላራይዝድ የመሆን እድሉ በጣም ከፍተኛ ነው። ለምሳሌ አምስት ወጣቶች ስለሆነ ስለሚጠሉት ስለሆነ ፖለቲካ ድርጅት ዲስከስ ቢያደርጉ ከዲስከሽኑ በፊት ለዛ ፖለቲካ ድርጅት ኔጌቲቭ አቲቲዩድ ቢኖራቸው ከዲስከሽኑ በኋላ ሞር ፖላራይዝድ የሆነ ስትሮንግ የሆነ አቲቲዩድ ዲቨሎፕ የማድረግ ቴንደንሲያቸው በጣም ከፍተኛ ነው። ይሄ ለምንድን ነው ሰዎች በዲስከሽን ታይም ላይ ፖላራይዝድ የሚሆኑት ሲባል ሁለት አንኳር ኤክስፕላኔሽኖች ናቸው ያሉት። አንደኛው ኢንፎርሜሽናል ሶሻል ኢንፍሉዌንስ የሚባል ያለው በኢንፎርሜሽናል ሶሻል ኢንፍሉዌንስ ላይ በዲስከሽኑ ወቅት የመረጃ ልውውጥ ይኖራል፣ አርጊመንት ይኖራል፣ ዳታ ይቀርባል፣ አንዳንዶቹ ኤቪደንስ ያቀርባሉ። ለዚህ ሰዎች በኤቪደንሱ ወይም በአርጊመንቱ ፐርሱዌድድ ሆነው አቲቲዩዳቸው ስትሮንገር ይሆናል፣ ፖላራይዝድ የመሆን እድላቸው ከፍተኛ ሊሆን ይችላል። ነገር ግን እዚህ ጋር ማጥናት ያለብን አርጊመንት ይኖራል ስንል ወይንም ኢንፎርሜሽን አዲስ ኢንፎርሜሽን ይሰማሉ ስንል ኢንፎርሜሽኑ ኮሬክት ሊሆን ይችላል፣ ትዊስትድ ሪያሊቲ ሊሆን ይችላል፣ ፌክ ኒውስ ሊሆን ይችላል፣ ማል ኢንፎርሜሽን ሊሆን ይችላል፣ እውነተኛ ሆኖ ነገር ግን ስንሰማ የሚያናድድ መረጃ ደግሞ ሊሆን ይችላል። ዋቴቨር ዘ ኬዝ በኢንፎርሜሽናል ሶሻል ኢንፍሉዌንስ ላይ ሰዎች በዲስከሽኑ ወቅት አዲስ መረጃ በተለይ ኢሞሽን ኢቮክ ማድረግ የሚችል ስሜት መቀስቀስ የሚችል መረጃ ሊሰሙ ስለሚችሉ በዛ ሎጂክ በዛ ፐርሱዌሽን ምክንያት አቲቲዩዳቸው በጣም ፖላራይዝድ ይሆናሉ፣ ራዲካላይዝድ ሊሆኑ ይችላሉ፣ ኤክስትሪሚስት ሊሆኑ ይችላሉ ነው አንደኛው ኤክስፕላኔሽን። ሁለተኛው ሰዎች በውይይት ሰዓት በዲስከሽን ሰዓት እንግዲህ ሆሞጂኒየስ የሆነ ግሩፕ ነው ከግምት ውስጥ የምናስገባው ዲስከስ ሲያደርጉ ለምንድን ነው ፖላራይዝድ የሚሆኑ ስንል ኖርማቲቭ ሶሻል ኢንፍሉዌንስ ነው። ከሰዎች ፍላጎት አንደኛው ዘ ኒድ ቱ ቢ አክሰፕትድ ነው፣ ዘ ኒድ ቱ ቢ አፕሪሺየትድ፣ በሌሎች የመወደድ ከሌሎች ጋር ተስማምቶ የመኖር ፍላጎት አለን አብዛኞቻችን፣ ኦልሞስት ሁላችንም ማለት ነው። ለዚህ ከሌሎች ሰዎች ጋር ላለመጋጨት በተለይ ግሩፑ በጣም ሴንሲቲቭ የሆነ ግሩፕ እንደ ሃይማኖትና እንደ ብሔር የሆነ ግሩፕ ከሆነ ሌሎችን ላለማስከፋት ሌሎችን ላለማስቀየም ስንል መጀመሪያ እናዳምጣለን። በግሩፕ ውስጥ የትኛው አይዲያ ነው አሸናፊ የሆነ ያለው እንላለን። እንደን በአርጊመንቱ ምክንያት ሳይሆን ከሌሎች ጋር አብሮ ለመኖር ባለን ተነሳሽነት ነቀፌታን ላለማትረፍ ተወዳጅነትን ለማትረፍ ስንል ዊል ቢ ፐርሱዌድድ ፎሎ እናረጋቸዋለን ሌሎች ማለት ነው። በእነኚህ በሁለት ምክንያቶች ሰዎች ፖላራይዝድ የመሆን እድላቸው በጣም ከፍተኛ ነው። ሶስተኛው ግን
ምናልባትም ሁለቱን ተች ሊያረግ የሚችል ኤክስፕላኔሽን ያለው ምንድነው? ዲስከስ ከመድረጋቸው በፊትም ቀደም ብለው ሰዎች ሰፕረስ ያደረጉት አቲቲዩድ ይኖራል። ከማህበረሰቡ ኤክስፔክቴሽን አንጻር መናገር ማንፈልጋቸው ሰው ሚለኛል ብለን ሰፕረስ ያደረግናቸው ኢሞሽኖች አሉ፣ አቲቲዩዶች አሉ፣ ፍላጎቶች አሉ። በግሩፕ ዲስከሽን ላይ ሂፕኖታይዝ ነው የምንሆነው። አንደኛው የሆነ ነገር ሲያወራ ውስጥ ያለውን ነገር ሲያወራ፣ ሁለተኛውም ሰው እኔ ውስጥ ያለውን ነገር ሲያወራ and then I feel free now መጀመሪያ ሰፕረስ ያደረኩት አቲቲዩድ አሁን ቦታ ያገኘና ሪሊዝ ላረጋውች አለው። በዚህ ምክንያት ሰዎች ኢሞሽን እንግዲህ ኮንታጂየስ ስለሆነ ተላላፊ ስለሆነ በቀላሉ ይተላለፋል። ሰዎች በዚህ ምክንያት ደግሞ ፐርሱድ ሊሆኑ ይችላሉ፣ አቲቲዩድም ፖላራይዝድ ሊሆን ይችላል ማለት ነው። ዛሬ አዲስ ወክ ከጽንፈኞች ማhall ወርቃማውን አማካይ ፍለጋ የሚለውን ነገር ድሉን ከፈቀዳችሁልኝ ጽንፈኞች የሚለውን ጠርዘኞች ብዬ በተጠቀመ አላስቀይማችሁም ብዬ አስባለሁ። ጠርዘኝነት አንድ ጠረጴዛ ላይ አንድ ጠረጴዛ አራት ጠርዞች አሉት። ከጠርዙ የወረደ ያው ሽብርተኛ ነው የሚሆነው ወይም ይወድቃል ማለት ነው። ጨዋታው በዛ እኩል በሆነ ጠረጴዛ ላይ በሚል ሲምቦሊዝም እንወሰደው። በተለይ ይሄ ጠርዘኝነትና እንደዚሁም ደግሞ አሸባሪነት በብዛት የተስተዋለው በመልቲካልቸራል በሆኑ ሀገራት እንደዚሁም ደግሞ የሚሰጡ ምክንያቶች የተለያዩ ናቸው። በተለይ ከ9/11 ጀምሮ ያለውን ብንወስድ አንዳንዴ ፖለቲካል ይደረጋል፣ አንዳንዴ ኢኮኖሚክ ይደረጋል፣ የተለያየ ትንታኔ ይሰጣል። እኔ ማውራት የምፈልገው ከኢንተርካልቸራል ኮሙኒኬሽን እና ከካልቸራል ሪሌቲቪዝም ቲዮሪዎች በመነጨ ነው። እንደ መፍትሄ ሐሳብም ሳነሳ ካለው ከኢትዮጵያ ሪያሊቲ ጋር ብናገናኘው ጥሩ ነው ብዬ አስባለሁ። ምክንያቱም እስካሁን ያወራነው ነገር ትንሽ ቲዮሪቲካሊ ሆኖ ራቅ ያለ ይመስለኛል። ወርቃማው መሃል የሚለው የተለያየ አይዲዮሎጂካል ፍሪክሽን ያላቸው ካልቸራል ግሩፕስ ሪሊጂየስ ሊሆኑ ይችላሉ፣ ፖለቲካል ሊሆኑ ይችላሉ፣ ማንኛውም አይነት ግሩፕስ ኢትዮጵያ ወደምትባለው ወደምንፈልገው መሃል መንገድ ላይ እንዴት እናመጣታለን የሚል ይመስለኛል። ትክክል ነው፣ ወደ መሃል መምጣት አለም። ያ እያንዳንዱ ጠርዝ ላይ ያለ ጽንፈኛ አይደለም፣ ለኔ ጠርዘኝነት ነው። ጠርዝ ነው፣ በአንድ አቋም ጠርዝ ያዘ ግን ቢሄቨራል ወደ ሆነ ነገር ያልሄደ ወደ አክሽን ያልሄደ አካል ቲዮሪቲካሊ ኮንሰፕቹአሊ ወይም ደግሞ በሰው ጭንቅላት ውስጥ ሊኖር ይችላል። ምክንያቱም ሽብርተኝነት የሚመነጨው ከጭንቅላት ውስጥ ነው። እነዚህ ስለ አንድ ሀገር ለምሳሌ ያላቸው አቋም እጅግ የተራራቀ ፖላራይዝድ የሆነ እንዴት ወደ መሃል እናመጣለን የሚለው ነው። በዚህ ውስጥ ማንንም ራይት ማንንም ሮንግ የለም። ያንዱ አሸባሪ ያንዱ ነጻ አውጪ ነው። ይሄም በማንኛውም ሊትሬቸር ላይ የሚታይ ነው። ስለዚህ ማድረግ ያለብን ነገር ሶስት መሰረታዊ ነገሮች አሉ። ጠዘኝነት የሚመነጨው አንደኛው ባለመተዋወቅ ነው፣ ባለማወቅ ነው። We don't know the perspective of the other ማለት ነው። አንድ ክርስቲያን ኤክስትሪም በሄደ ቁጥር እስልምናን ወይም የእስልምና ሐሳቦችን እየራቀ ሳይቅ ስለሚቀር ሁልጊዜ ያ የራሱ ትክክለኛ ስለሚመስል ስለዚህ ምን ይባላል በኢንተርካልቸራል ኮሙኒኬሽን ውስጥ አንደኛው ካልቸራል ለርኒንግ ነው። የሌላውን ካልቸራል ግሩፕ በተለይ እንደ ኢትዮጵያ ማልቲካልቸራል በሆነ ሶሳይቲ ውስጥ ማወቅ አለብን። በተለይ ደግሞ እንደ ፖሊሲ እና ኢንስቲትዩሽናል አሬንጅመንት ኢትዮጵያ የወሰደችው ማልቲካልቸራሊዝም ነው። ፎር ዘ ላስት ብዙ አመታት የማልቲካልቸራሊዝም ደግሞ ዋናው ችግር ዳይቨርሲቲ ኢኩዊቲ ሁሉን ድል ይሰጥና ኢንተራክሽን የለውም። ይቅርታ አንድ ደቂቃ ወጥ ቢሆን ቋንቋ አጠቃቀማችን እሱ ከባድ ችግር ነው። ከተላለፈ ምንድነው በእነዚህ እንትን ውስጥ ቃላቶቹ ሲተረጎሙ ሌላ ችግር ስላላቸው ነው። ይቅርታ አርጉልኝና ማለት ነው ምንድነው አንደኛው ነገር እንዳነሳሁት የሌላውን ባህል መልመድ ነው። አሁን ማልቲካልቸራሊዝም የምንለው ይሄ ብዝሃነት ነው። ኢትዮጵያ የተገራችበት ፖሊሲ ማንኛውም የተቋማት አደረጃጀት በአጠቃላይ ማልቲካልቸራሊዝም ያ እድል ሰጥቷል። ግን አንዱ አከባቢ አንዱ የሚያቀበት አንዱ ካንዱ ጋር የሚያረጋው ግንኙነት የላላ ነበር። ይሄ እንደ ኢትዮጵያ ሳይሆን በማንኛውም ሀገር ብዝሃነት እንደ ፖሊሲ ሲወሰድ ኢንተርካልቸራል ከአንድ ግሩፕ ወደ ሌላ ግሩፕ ኢንተራክሽን የለም። ይሄ ደግሞ አንሰርቲኒቲ ጥርጣሬ ይፈጥራል። በተጠራጠርሽ ቁጥር ጥላቻ ይመጣል። ከጥላቻ ወደ ኤክስትሪሚዝም ወደ ጠርዘኝነት ከዛ ወደ ሽብርኬ ነው።
ስለዚህ የመጀመሪያው ነገር ካልቸራል ለርኒንግ ሶስት ነገር ነው ማውራው ሁለተኛው ደግሞ ኢንተርካልቸራል ኮሙኒኬሽን ኮምፒተንስ የሚባለው በየትምህርት ተቋሙና ከአታች ከህፃናት ጀምሮ አንድ ሲቲዝን ወይም አንድ ዜጋ ከሌላ ዜጋ ሌላ አካባቢ ሄዶ ተግባብቶ በሰላም እንዲኖር የሚያስፈልጉ መሰረታዊ ክህሎቶች አሉ። እዚህም ሀገር ብንኖር ሌላ ሀገርም ብንኖር እንደዛ አይነት እንደ ቶለራንስ ራስን ሌሎችን የመስማት መቻቻል እንደዚህ ክህሎቶችን ማዳበርን ይዛል። ሶስተኛው ደግሞ ቋንቋ መማር ነው። Language hides more than it tells. ሙሉን ተናገርኩት። ቋንቋ ከሚናገረው በላይ ብዙ ነገር ይደብቃል ይባላል። ለምንድን ነው የአንተ ህብረተሰብ ሁሉ ነገር በቋንቋ ነው የሚነገር? የአይዲዮሎጂ የሪዮት ዓለም ሊውነት ሁሉ የሚተላለፈው በቋንቋ ነው። ስለዚህ እነዚህ ሶስት መሰረታዊ ነገር ይዘን እንደ ሀገር ማለት ነው ወደ መሐከለኛው ጠረጴዛ ላይ የምንመጣው የጠረጴዛውን ጠርዞች በማጥፋት ሳይሆን ጠረጴዛውን እንደዛው እንደቆመ ሶስቱን ማጫውቶ በእነዚህ መንገዶች ወደ ማል ይደልን ያስባል። ኦኬ እኔ ማነሳው አንደኛ የጽንፈኝነት የሚለው መገለጫውን አይቶ ከዛ አሉታዊ ነገሩን ተቆም አረጋለሁ። አንደኛ ካሳሰብ ደረጃ ነው የሚመለጨው ቀደም ወንድሞቼ እንዳነሱት እንደ አንትሮፖሎጂኛ ስናየው ብዙ ጊዜ አንድ ሰው የራስን እንጂ የሌላውን አለማየት ይሄ ባንድ በኩል ካለማወቅ ሊነሳ ይችላል። ቀደም ከኋላ ወንድሜ እንዳነሳው የራስን ብቻ ታያለ። አንድ ሰው ያደገበትን አካባቢ ነው የሚመስለው። ፕሬዶሚናንትሊ በአብዛኛው ክርስትና አካባቢ ያደገ ሰው ክርስትናውን ብቻ ነው ዓለም ብሎ ከዛ የዓለም ንጽበት ዓለሙን ወይም ፐርስፔክቲቭን በዛ ልክ ነው የሚቀርጽለት ሲያድግ። ይሄ ከስተት የሚመነጭ አይደለም። ሌላ ቦታ ሲሄድ ሲገናኝ የካልቸር ሾክ የምንለው ከዛ በኋላ መማር ይመጣል። አንዳንዴ ጽፍ የሚያዝቡ ከዚህ ሊመነጭ ይችላል ማለት ነው። ከዚህ ተነስቶ ነው እንግዲህ ለራስ የሚሉት ባህል፣ ቋንቋ፣ እምነት የተለየ አታችመንት ይኖረናል። የፖዚቲቭ የሆነ መልኩ ወይም አውንታዊ የሆነ መልኩ ኢትኖሴንትሪዝም ማለት የሚል ሳቤ ይኖራል። አንዳንዴ ውስጡ ላይ ሁላችንም ላይ ያለ ነው። ይሄ ለኢንተርቬንሽን በኋላ ይሄን አካባቢ ለማስተካከል ሲኬድ በቀላል በሆነ በማስተማር ምናምን ሊመለስ የሚችል አንዱ ገጽታው ይሄ ነው። ሁለተኛው ሆን ተብሎ ሌላውን ለማንኳሰስ የሚደረግና ጽንፈኝነት አለ። ይታስቦ በታቅዶ ቅድም ወንድሜ እንዳለው ኢንጂነር ተደርጎ ታቅዶ ተስሎ ዲዛይን ተደርጎ የሚሰራ እያወቁ አለማወቅ ማለት ነው። የትንሽ ከበድ የሚለው በተወሰነ ደረጃ እንደ ሀገርም የምናየው ይመስለኛል። አሁንም ጥናት የሚያስፈልገው ቢሆንም ሶስተኛ መገለጫው ከአውድ አውድ ይለያያል። ከሎካል ኮንቴክስት ከየራሱ አውድ ይለያያል። በወጣቶች ደረጃ የሚነሳው የጽንፈኝነት ሐሳብ በአዛውንቱ ጋር ቶሎ ሞተሩ ላይ ይነሳ ይችላል። አንድ እምነት ጋር ያለው ሌላ ጋር ያለው ላይሆን ይችላል። ይሄን አስቦ ነው ኢንተርቬንሽን የሚሰራው ማለት ነው። እና በዚህ ደረጃ ነገሮች በሐሳብ ደረጃ ከዳበሩና ሌላውን አላየም እኔ ብቻ ነኝ የሚል ነገር ከመጣ ሐሳቡ ቀስ ይያል እየዳበረ ወደ ድርጊት ሲሄድ ከዛ በኋላ ወደ ቫዮለንስ ይሄዳል ማለት ነው። ወደ ጥቃት ይሄዳል ማለት ነው። እዛ ላይ ቶሎ ብሎ ኢንተርቬንሽን ጣልቃ ገብቶ ማስተካከል የሚያስፈልግ ይመስለኛል። እንደ ሀገር ተጨባጭ ቀደም እንደተነሳው የማህበራዊ ውቅራችን እንዴት ነው ይሄን ሁሉ አመት ሰሞኑን ስናየው 4 5 አመት የደረሱብን ችግሮች በጣም ብዙ ሊመስሉን ይችላሉ። ማምጣት ከነበረባቸው አሉታዊ አንጻር ግን በጣም ያነሱ መስሎ ነው የሚታየኝ። ምክንያቱም የማህበራዊ ውቅራችን ጠንካራነት ነው ቀደም ወንድሜ እንዳነሳው ማለት ነው። እጅግ የተዛመደ ነው ህዝቡ በደም በአጥንት በዘር በባህል በእምነት የተገናኘ ነው። እኛ ጋር እኮ እዚህ ሀገር ላይ ከሃይማኖት ሃይማኖት ኮንቨርት ለማድረግ በጣም ሲምፕል ነው። የዛን ያህል የተቀራረበ ነው ማለት ነው። በአብዛኛው የምናያቸው ሶስቱ ድምኖ የአብርሃማዊ እምነት የምንላቸው የጁዳይዝም፣ ክርስትና፣ እስልምና በጣም የተገናኙ ናቸው። ሰው ከቤተ ክርስቲያን ወጥቶ ሙስሊም ወንድሙን ለማናገር አይሳቀቅም። ይሄ መሬት ላይ ያለው ነው። ይሄ ማጆሪቲውን ማየት አለብን። እዚህ የፌስቡክ ዓለሙን ሳይሆን በጣም ፕሪዶሚናንት የማይናገረው አብዛኛው ህዝብ ጋር ብትሄዱ ይሄ ተጨባጭ አለ። አሁንም ፈተና ገጥሞታል። አዎ እና አሉታዊ ተጽዕኖ ከመገዳደር አኳያና ነገሮች ዋጥ ከማድረግ አኳያ ሾኩን ከመያዝ አኳያ ይሄ ግንኙነታችን በጣም ጠንካራ እንደሆነ ይታየኛል። ከአሉታዊ ውጤቱ አኳያ ለቀባሪ ያረዱት ካልሆነ በስተቀር በዚህ በየቅርብ ጊዜ የምናያቸው ግንኙነቶች የአንደኛችንን ሙዚቃ የአንደኛውን ቋንቋ የሌላኛውን እምነት ስንሰማ የሚያንቀጣቅጠን የተሰራብን ስራ ነው። አሉታዊ ነገሩ ጀምሯል ማለት ነው። ትንሽ ብልጭታ ያሳየ ነው ማለት ነው። ስለዚህ እነዚህ ነገሮች አሁን መምጣት ጀምረዋል። በነገራችን ላይ ትንሽ እቁብና እድር ከሚያበዛ አካባቢ ጋር ነው የተወለድኩትና እቁብና እድሮችን ሰው ዘሩን እምነቱን አያየም። በፍጥነት ነው ሁሉም ቦታ ላይ ይገባል። ኢንሹራንስ ናቸው አሁን
አሉታዊ ነገሩ ይሄ ትልቅ አቅም ፈጥሮልን ነበር። አንድ ሰው ቶሎ ቢከስር ወዲያው ነው እኔ ያደኩት ወደ ስልጤ አካባቢ ነውና አጎራባች የሆነ ጉራጌውን አቃለው አንድ ሰው ሲከስር መክሰሩ አያሳስበውም። ህብረተሰብ ውስጥ ኢንሹራንስ አለው። ያ ሰው ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል፣ ስልጤ ሊሆን ይችላል፣ ጉራጌ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ አማራ ሊሆን ይችላል፣ ችግር የለውም። ሶሻል ኢንሹራንስ ነው። አሁን አሉታዊ ነገሩን ያየነው ብዙ ነገሮች እድር፣ እቁብ፣ ኢቭን መቀበሪያን ጨምሮ በአካባቢ በእምነት ምናምን መሆን ጀምሯል። ይሄ ትልቅ ተጽዕኖ ነው። አንድነት ውስጥ ሊገኝ የሚችለውን ህብረት እያጣን ነው ማለት ነው። ነገን ያስፈራን ማለት ነው። ምናልባት የመጣናቸው በጣም ረጅም ዘመኖች የተገነቡት ኮንስትራክት የተደረጉ ነገሮች ትልቅ ስለሆኑ እዚህ ጋር ደርሰናል እና ሚራክል ነው። ፈጣሪ ይጠብቃል፣ አላህ ይጠብቃል አምናለሁ። ነገሮች ወደፊት ትንሽ ስራ እንደሚጠይቁ ይታየኛል ማለት ነው። ለውጥን ይበላል ጽንፈኝነት። ከኢምፓክት አኳያ ከመሪ ደረጃ ቅድሙ እንደሚናል ለምሳሌ አጼ ቴዎድሮስን ውሰዱ። በምሳሌ ደረጃ ጥሩ ሀሳብ ነበራቸው ይባላል፣ ጥሩ አይዲያ ነበራቸው ይባላል። ምናልባት ከሰዓቱ አለፍ ያለ ነገር ስላመጡ ነው ያኔ የተቀጩት። እዛ ጋር የተቀጨው ነገር አንዳንድ ጸሐፊያን የመጀመሪያው ኢንዱስትሪያል አብዮት ይሉታል። ያ ቢቀጥል ኢትዮጵያ ይህን ትሆን ነበረ? እኔ ሳልኩት ዲዛይን ብቻ ነው እንጂ የነገሮች ምሳሌ የነገሮች መንገድ የሚለው ሳቢያችን መሄድ ባለብን ርቀት እንደ ህዝብም እንደ ግልም እንደ ሀገርም ወጥሮ የያዘን ይመስለኛል። ከዚህ በላይ መሄድ እንችል ነበር ማለት ነው። ስለዚህ ለውጥን እንዳንለወጥ ፖቨሪቲ ውስጥ እድገት ውስጥ እንድኖር ያደርገን። አንድ በአንትሮፖሎጂ ኢኮኖሚክ አንትሮፖሎጂ አንድ ሀሳብ አለ፣ ኢንፎርስድ ፊላንትሮፊ ይባላል። በግድ ሰጪ ማድረግ ማለት ነው። ከመሀላችን ላይ አንዱ ሀብታም ሲኖር በድግስ እናጨናንቀዋለን፣ በሆነ ነገር እናጨናንቀዋለን፣ በጸበል በመውሊድ ምናምን ወደ ላይ እንዳይወጣ ነው። ከመሀል የሚወጡ ሰዎችን አንቆ የመያዝ የጽንፈኝነት ባህሪ ይመስለኝ። እንደ ብሔረሰብም እንደ ሀገርም አሁን የምናያቸው ሁላችንም ጋር ሁሉም ነገር የለም። ስለዚህ ይሄ በተባበረ ክንድ አቅማችን አስተባብረን በኢኮኖሚ በማህበራዊ መሄድ የምንችለውን ነገር ያሰረን። እኔ አንድ ወንድሜን ለመናገር ከዚህ በፊት የማልሰጋውን ያህል አሁን ጥንቃቄ ሳረግ የራሴ እድገትን የራሴን እድገት ሳየው በምንም እኔ ከመጣሁበት አካባቢ ጋር ካሉ ሰዎች ባለኝ ግንኙነት ብቻ አይደለም እዚህ ጋር ደረስኩት። ስለዚህ እንደ ግልም የማደግ እድላችን የሚያስረው ነው ማለት ነው። ጽንፍ ስንይዝ የማዳመጥ የመደማመጥ የመነጋገር ክህሎታችን ጎርቶ እንደ ሀገር ወደፊት እንደምንሄድ የሚከለክለን ነውና አሁን በጣም አምፕል ሀብት አለ፣ በጣም ሰፊ ሀብት አለ ኢትዮጵያ ውስጥ፣ በጣም ሰፊ ትልቅ ነገር አለ። ነገር ግን አሁን እየተገነባ ያለውን ነገር የማፍረሱ ዲኮንስትራክት የሚያደርጉ ነገር በዚህ ከቀጠለ አደጋ ሊሆን እንደሚችል አሉታዊ ነገሮቹ ለቀባሪው ማርዳት አይሆንም ማለት። በየቦታው የምናያቸው አደጋዎች፣ ብልጭታዎች የጽንፈኝነት ያንም የሌላም መልኩ መገለጫ አሉታዊ መገለጫ መሆናቸውን ብናይ ነው የሚመስለኝና አሁን እንዲህ አይነት ግንኙነቶች ውስጥ ስለ ሀገር ዴቨሎፕመንት ሀገር እንዴት እንዳታድግ የሚል ጊዜያችን መብላት በራሱ ሌላኛው መገለጫው ነው። ችግሩ ከሆኑ እዚህ ጋር መጣን። በሀገር ደረጃ መንግስት ትኩረት አድርጎ እዚህ መካከል ላይ ሁላችን ማስጨንቆን አርቲክሎቹ ስለ ኢትዮጵያዊ መለወስ ሳይሆን እንደው የነበረን ነገር ውስጥ በማጣታችን ያለውን ነገር ለማስታወስ እንጨነቅ ነው የምንውለው። ስለ ችግር ነው። ጊዜ እየበላ ነው፣ ጉልበት እየበላ ነው፣ ወጣቱ ስራ አጥነት እያመጣብን ነው። በነገራችን ላይ አካባቢ ላይ ያመጣውን ሰው ሀብት የማየት ነገር እያመጣ ነው ሰው ወጣቱ። ያ ማለት ራሱ መስራት የሚችለው ነገር የሚጎዳው ስለሆነ የኢንዱስትሪ ስነሱ የሚጎዳ ነገር ከሆነ ድምር ውጤቱ እንደ ሀገር የሚጎዳ ይመስለኛል። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳቱ ከባድ እንደሆነ ይሰማኛል ማለት ነው። አመሰግናለሁ። ከኢኮኖሚ ገጽታው ምን ይመስላል? ኢኮኖሚስቶች እንዴት ነው ጽንፈኝነትን የሚገልጹት እና መንስኤዎቹ እና ደግሞ አሉታዊ ገጽታው ምን ይመስላል የሚለው ነገር ላይ ትንሽ ሀሳብ ለመስጠት ያህል በዋናነት በ2019 አካባቢ የተጠና አንድ ጥናት እንደሚያመለክተው ወደ 18 አካባቢ የአፍሪካ ሀገራትን እንደ ዩኒት ኦፍ አናሊሲስ ወይ ደግሞ እንደ ታርጌት በመውሰድ ጥናት አድርጎ ምንድን ነው ያገኘው? በአፍሪካ አህጉር ወደ 97 ቢሊዮን ዶላር አካባቢ በየአመቱ የኢኮኖሚ ኪሳራ ይደርሳል፣ በጽንፈኝነት ምክንያት ማለት ነው። ይህንን ወደታች ዝርዝር አድርገን ስናየው ምንን ያሳያል? ጽንፈኝነት እና የሽብርተኝነት ተግባር በ1% መጠኑ በጨመረ ቁጥር የፎሬን ዳይሬክት ኢንቨስትመንት በ0.1% ይጨምራል። ይሄንን እንግዲህ ማሰብ እንችላለን። 0.1 ወደ አክቹዋል ዳታ ወስደን ካልኩሌት ስናደርግ ምን ያህል እንደሆነ መረዳት እንችላለን ማለት ነው። ከዛ በተጨማሪ ይሄ ዶሜስቲክ ኢንቨስትመንት ላይም ራሱ ወደ 0.04% ያህል አስተዋጽኦ አለው የጽንፈኝነት መጠን ማለት ነው። እና የኢኮኖሚ ግሮዝ ላይ ኢኮኖሚ ዴቨሎፕመንት ላይ ወደ 0.02%። ይህንን እንግዲህ ወደ አክቹዋል ቁጥሩ ስናየው ትንሽ የሚባል አይደለም። እና እነዚህ ናቸው እነዚህ ችግሮች እንግዲህ በአጠቃላይ
ችግር አወቅን የጽንፈኝነት መንስኤ አወቅን ማለት መፍትሄውንም በተወሰነ መልኩ እናቃለን ማለት ነው እና ካለን ጊዜ አኳያ እዚሁ ላይ ለማቆም እገደዳለሁ አመሰግናለሁ አንድ አባባል ሁላችሁም የምታውቁት ነገር ትዝ ብሎኝ ነው እኛም በምርምር የምናውቀው ቦታ ነው ታቦታችን በሰላም ገብቷል ወደ መስጂዳችን እንሂድ የሚል ማህበረሰብ ያለበት ሀገር ላይ እኔ ነበር ነው በጣም በርካታ ቦታ ላይ እንደዚህ አይነት ማህበራዊ ትስስር ሃይማኖትን መሰረት ያላደረገ ብሔርን መሰረት ያላደረገ ትስስር የነበረበት ሀገር ላይ እኔ ነበር ነው ይሄ ተሸርሽሯል የሚል ሐሳብ አለኝ ተሰርቶበታል በጣም በርካታ ስራ ፕሮጀክት ተቀርጾበት የተሰራበት ህዝቡ እንዲላይ አንዱ አንዱ እንዲጠራጠር በተለይ ቀጥታ ስላልነኩት ነው ወንድሞቻችንና በደንብ ነው የተሰራበት ስለዚህ የማህበራዊ የህዝቡን አገር በቀል ዕውቀት ማህበራዊ ትስስሩን እሱ ላይ ብንሰራ ትልቅ ነገር አናመጣም ወይ የሚል ሐሳብ አለኝ እኔ አንዱ እሱ ነው ሁለተኛው አንዱ በሌላው ላይ ጥርጣሬ እንዲያሳድር አንዱ አንዱን እንዲጠራጠር እምናየው አሁን ዩኒቨርሲቲ ውስጥ የምናስተምራቸው ተማሪዎች በጣም ምስክር ናቸው በተለይ አሁን በአሁን ሰዓት በፍሬሽማን ኮርስ ሌቭል የተጀመሩ ስራዎች በጣም ትልቅ ስራ ውጤት እያመጡ እንደሆነ በተለይ ቶለረንስን አንዱ አንዱ እኩል መሆኑን ሃይማኖት እኩል መሆኑን ባህል እኩል መሆኑን ቋንቋ እኩል መሆኑን ያወቁ ሲሄዱ በጣም ሾክ የሚያደርግ ነገር ነው ግን ያወቁ ሲሄዱ ያንን የመመለስ ሱዝ ምናርግበት መንገድ ይሄ ስለሆነ እዚ ላይ በጣም በርካታ ስራ ብንሰራ ብዙ ለውጥ እናመጣለን በተለይ ጽንፈኝነትን ኖ ለጽንፈኝነት ለጥፋት ኖ የሚል ትውልድ ለመፍጠር ከፈለግን እንደዚህ አይነት ነገር ላይ ብንሰራ የተሻለ ነው የሚል ሐሳብ አለኝ አመሰግናለሁ ፕሮፌሰር ጄላን ከተናገሩት ውስጥ ያልተነሳ ነገር አለ ብዬ ያልኩት ክራይሱን እንደ ቢዝነስ የሚጠቀሙ ግለሰቦች ወይም ድርጅቶች ይኖራሉ የሚል ግምት አለን በሀገራችን ወይም በሌሎች አካባቢዎች እነዚህ ላይ ምንድነው መሰራት ያለበት ቢታች ለማድረግ ከህዝቡ ሁለተኛው ዶክተር ሰለሞን ጋኖ ሰለሞን 13 ሶሉሽንስ የሚባል ነገር ነው አሁን ያቀርቡልን እነዚህ 13 ሶሉሽንስ ለብሔር በነ ለሃይማኖት ጉዳይ ነው የቀረቡት ለብሔር አይሆኑም ወይ እነዚህ አሁን ሳያቸው በአብዛኞቹ ብሔር ላይ የሚያተኩሩ ናቸውና በጋራ ሊሰሩ የሚችሉበትን ነገር ጥናቶ ለማቀፍ ይሞክራሉ ወይ ዶክተር ምህረት ኤክስተርናል ኤንድ ኢንተርናል ኢምፓክት ኢንፍሉዌንሶች እንዳሉ ለክራይሲስ እዚህ ሀገራችን ለታየው በፊትም ለታየው እንላለው የሚል ነገር ተናግረዋልና የውስጡን እነሱ መፍትሄ ሰጥተውበታል መፍትሄ ማቅረበዋል የውጩን ኢንፍሉዌንስ ለመፍታት የሚያስችለን መንገድ ምንድን ነው እዚህ ላይ ሐሳብ ይሰጡ አመሰግናለሁ እኔ ጽንፈኛ አይደለሁም ብዬ ራሴን ማለት የምችለው ኃይል አለመጠቀሜ ነው በሌላ ውስጥ ራሴን በመፈለጌ ነው እነዚህ ሁለት ኳስችኖችን በጠይቅ እና በመረምረው ራሴን ኦኬ ጽንፈኛ አይደለሁም ብዬ ራሴን ማየት ይችላል ወይ የሚል ሲምፕል ሊሆን ይችላል ግን እንደ መንጋው ቁጥረኝና የቀደሙ ሊስቶች ውስጥ መንጋው እንዲያርጎ ቢያስብ ይረዳል እና በዚህ አንደርስታንዲንግ ቢሄድ ከጽንፈኝነት ራሱን መከላከል ይችላል ወይ የሚል ጥያቄ አለኝ ሁለተኛው ጥያቄ ደግሞ ሶሻል ዲሌማ ሚል ዶክመንተሪ ሆፕፉሊ አይተዋል እሱ ዶክመንተሪ ቅድም ብዙዎቻችንም ነካነካ አርገነዋል የሶሻል ሚዲያ የዩቲዩብ ፐርፐስ የተሰራበት አላማ አድቨርታይዝመንት እና የሰዎችን ቁጥር መሳብ ስለሆነ የኛ ማህበረሰብ ይሄ ሚዲያዎች እነዚህ ዲዛይን የተደረጉበት ቁጥርን የማብዛትን የአድቨርታይዝመንትን ፕሪንሲፕል ፈልጎ በዛ አርክቴክቸር ተሰርቶ አንዱን ያየነው ምስል ዛሬ ያየነው ምስል ሌላውን እንደሚጎትት ተመሳሳዩን ነገም ያንኑ ተመሳሳይ እንደገና ተመሳሳዩን እያሳየን
ያችን አይነት ሐሳብን ብቻ የሆነን ግሩፕ የሚደግፈን ሐሳብ ብቻ ይዘን ይያየን ከዛ ማህበረሰባችን ውስጥ እንመለስ ሌላ ሰው ደግሞ በሌላ አንጻር ያለውን እንደዚሁ ሲመለከት ቆይቶ ቁጭ ብለን سنነጋገር እኔም የራሴን ሳይከርም ያለሁኝ ራሴን ጽንፍ ይዣለሁኝ ሌላኛው ወንድሜ ደግሞ እንደዚሁ ጽንፍ ይዟልና እንዴት ማስተራክ ይቻላል የሚለውን question ለመጠየቅ ሶስቱን መቃብራቢዎች አመሰግናለሁ ትምርት አዘል ነው ጥያቄ የለኝ ከዚሁ አጠቃላይ ግን አንድ ወደ መፍትሄው የሚለው ነገር ከቤቱም ስለተጠበቀ ርእሱም ወርቃማውን አማካይ ፍለጋ የሚለው ጉዳይ ላይ ስለተቆረ ይሄ ጉዳይ ዓለምን ያከራከረ ያነታረከ ስንት መፍትሄ ተገኘለት ስንት ውድቀትም የተመሰከረበት ሂደት ጉዳይ ነውና ጅምሩን ጥሩ ጅምር ብለን መያዝ ነው ከዛ ባሻገር ግን ሶስት ምሳሌዎችን ብቻ ላንሳና ቤናዚር ቡቶ የፓኪስታን ጠቅላይ ሚኒስትር የነበረችዋ በተጨናነቀ ፓኪስታን ውስጥ መፍትሄ ህዝቡ ወደ ስራ ማዞር የዲሞክራሲ ስርዓትን ማምጣት እና እንደዚሁ ደግሞ የፓኪስታንን እሴት ማስቀመጥ ከሆነ ጽንፈኝነት አይገባኝም ብላ ነበር ያ ነገር በያዝ ወደፊት ብሰራበት ነው ሁለተኛው ወደ ህንድ ይመጣል ማህተማ ጋንዲ ምንድነው መፍትሄው እንደ አነ ጣጠኛ ከፓኪስታን ጎረቤትም ከምንም ስለሚታይ እንዴ በስራ የተጠመደ ህዝብ ለስራ ክብሩነት ድህነትን ለመቅረፍ እንደዚሁ ደግሞ መደማመጥን የተጎናጸፈ ህዝብ ጽንፈኝነት አይገባውም ብለዋል እሳቸው ማለት ነው በመጨረሻ ይሄ ጽንፈኝነት ብሔር ተኮር ሃይማኖት ተኮር ኢኮኖሚ ተኮር ባህል ተኮር ነው በዚህ መነጽር በህዝብ ላይ ጫና መፍጠር ሰባዊ መብትን ማፍረስ ፕሮፌሰር ጄላን እንዳለው ደግሞ break up of the nation break up of everything ይሄ ስለሆነ በዚህ ሂደት ውስጥ ወርቃማው መፍትሄ ያምጣ ወደሚለው ነው ምን ሄዶ ማለት ነው ጥሩ ምምራን ወርቃማ ናቸው ጥሩ እንደዚሁ ያገር ሽማግሌዎች ወርቃማ ናቸው ጥሩ መደማመጥም ወርቃማ ናቸው ነው መድረኩን ያዘጋጁታል የመሃሉን መድረክ ያዘጋጁታልና በዚህ ላይ ወደፊት አብረን እንስራ ስለተጋበዝኩ አመሰግናለሁ እኔ በጣም ያሳስበኝ ጽንፈኝነትን ብቻ አይደለም ጽንፈኝነት ሜቢ የግል አሳሳብ ሊሆን ይችላል ይዘነው ብንቆይ ምንም ላይ ፈጥር ይችላል በአሁን ሰዓት within a second ይሄን ጽንፈኝነትን ምናሰራጭበት ሚዲያዎች በስመ የሚዲያ ንጻነት በጣም አገር ያፈረሱ በጣም ከ within በህግ በታገዘ መልኩ በጣም ወደ መጥፎ ደረጃ እየተደረሰ ነውና ሚዲያዎቻችን ማኔጅ ምናረግበት መንገድ በጣም መፍጠን ካልቻልን በቀር የሚዲያ ንጻነት በሚል በጣም ተለጥጦ በጣም አደጋ ላይ ነው አጋጣሚ ሆኖ እንደዚያ ኪዙሻይ በወንጀል ስለምሰራ አቋዋለውና ሚዲያዎቻችን በጣም በጣም ጽንፍ የረገጡ አሳሳቦችን within a second ጄኔሬሽኑ ባንዴ የሚሰማበትን መንገድ እየፈጠሩ ነውና ሁሉን ሰው ሊያስጨንቀው ይገባል ሚዲያዎችን ማኔጅ የሚያረጉ ህጎችን ሲቀረጹ ሲሪየስ መሆን አለባቸው የሚልምነት አለኝ አመሰግናለሁ ምናልባት በተነሱት ላይ አጠራርጌ ለማንሳት ሞክራለሁ በተለይ በዶክተር ሰለሞንና ፕሮፌሰር ጄላን ባነሱት ላይ እኔ ተመራማሪ አይደለሁም ፕራክቲሽነር ነኝና ከዛ አንጻር የገጠሙንም ችግሮች ስላሉ ከዚህ አንጻር ያቀረባችሁት ነገር በጣም ተገቢ ስለሆነ ነው አንደኛው ምናልባት ተጠይቆ እሳቸው ለማብራራት ሞክሯል በጥሩ ሁኔታ ግን አሁንም ትልቅ ችግር ሆኖ ያለው ሃይማኖት ፖለቲካው ብሔር የቱጋ ነው ዴሊኬት ባላንሱ ምክንያቱም ትልቁ የተቸገረው እየተቀላቀለ አንዱ ሌላው ምክንያቱም ኮፊያ መቀየር ጉዳይ እንጂ እያንዳንዱ በየቦታ ሆኖ ብቻ አይደለምና እነዚህ ነገሮች እኔ ከዛ በኋላ ለምንድነው የሚሆኑት ብዬ ስለ ባልካን አካባቢ ያሉት ህንድና ፓኪስታን አካባቢ የነበሩትን አብብ ያለውኝና ፖለቲካው ኢቮልቭ ሲያደርግ እነዚህ ነገሮች አብሮ ኢቮልቭ ያደርጉና ማየቱ ጋር እንዳለ ራሱ አይታወቅም ያ ነው አንዱ ሌላው ውስጥ እየገባ ከፍተኛ ሆነ ውድመት ተከስተው የሚል ነገር አብብ ያለውኝ ብዙ መልኩና የቱ ጋር ነው ምን መደረግ አለበት እነዚህ ነገሮች እንደው ቦታቸው ነው ዘው በትክክል እንዲሄዱ የሚል ሌላው አንድ የሞከር ነው አለ አንዱ ሃይማኖት ሌላውን ስለማያቅ ተዋውቅ መቀራረብ ስለሌለ የሚል ዶክተር ሰለሞን አቅርቧል ምንድነው ያደረግነው ቴዎሎጂካል ሪፍሌክሽን የሚል ወይንም ሃይማኖታዊ አስተምሮ የሚል ከተለያየ ሃይማኖትና አብሮነት ላይ ምንድነው ብለን በጋራ ዶክመንት አድርገን ማህበረሰቡ ጋር መዋየት ጀመርን ይሄ እስልምናው እንዲ ይላል ክርስቲናው እንዲ ይላል ስለ ሰላም አብሮነት አለ በጣም ከፍተኛ ነው በጣም ደስ ብሎናል ከእንግዲህ በኋላ ለካ እንዲ ነው አሉ አንዱ ሌላው ሰላማዊ ሁኔታ ተፈጠረ ትንሽ ጊዜ ቆይቶ ውድመት ሲከሰታየን ምንድነው በየጠየቁኝ ከየት ነው ምንጩ ስል ራሳቸው ያሉት ነው መንፈስ ነው
መንፈስ ነው አሉ። ምን ማለት ነው? የወረነጋዴዎች አሉ። የነዚህ እንትናቸው አንድ ቦታ እዚህ አካባቢ ብቻ ያለ አይደለም፣ ምናልባት በብዙ ሺህ ኪሎ ሜትር ርቀት ያለ ነው። ይህንን የሚያደርገውና ቤት አድርጎ መጥቶ የት መጥቶ ይህንን እንዳደረገ ራሱ ቸግሮናል የሚል ነገር ነው የተነሳው። እኛ ጋር የለም የለም ብለን እንዲህ ስንቀመጥ በሆነ ቦታ ይመጣና እንደ ዱቢዳ ይመጣል። ሰንሰለቱን እንዴት አድርገን እንድረስ? አሁን ቅድም የተባለው ሶሻል ሚዲያው አለ፣ ሌሎች የተወሳሰቡ ነገሮች አሉ። እና እነዚህ ነገሮች እንዴት ብናደርግ ነው ማህበረሰቡ የስ ማህበረሰቡ ጋር በጣም አንድ ካደረግን ይሄ ጽንፈኝነት የሚል ወደ መሀል ቤት እንመጣልና እኔ ከየት እንጀምር ሰንሰለቶቹን እንዴት እንድረስ የሚለው ትልቅ ችግርና ጥያቄ እየሆነብን ያለው። ታንክ ዩ። በጣም ሃይማኖት መሪ ተጠይቀው ሲመልሱ ወርቃማው አማካይ ወይም ወርቃማው መንገድ ምንድን ነው ተብለው ተጠይቀው ወርቃማው መንገድ አምላክ የሰጣችሁን ህግ መኖር ወይም ህይወት መኖር ነው ብለው ነው የመለሱት። ያ ማለት ምን ማለት ነው? አምላክ እያንዳንዱ ምእመን ከሚችለው በላይ አይሰጥምና አንድ ክርስቲያን የተሰጠውን ህይወት መኖር ማለት ነው። ወይም ደግሞ አንድ እስላም፣ አንድ ባሃኢ፣ አንድ ይሁዲ በትክክሉ በእምነቱ ውስጥ የተሰጡትን ህጋት ወይም የኑሮ መንገዶች ሲኖር ያ ወርቃማው መንገድ ማለት ነው። ልቆ ሲገኝ በዛ እምነት ማለት ነው። ይህንን ወደ በጎሳ ወይም በብሔር ደረጃ ማምጥተን ብናየው የሚሰራ ይመስለኛል። እንደ ሃይማኖቱ በግልጽ የተቀመጡ መንገዶች ባይኖሩም በሁሉም ሃይማኖቶች ውስጥ ወርቃማ መንገድ የሚባለው በራስ ላይ እንድደረግ የማትፈልገውን በሌላው ላይ አታደርግ የሚለው ነው። በሁሉም ሃይማኖቶች ውስጥ ያ ማለት እያንዳንዱ ሃይማኖት የተሰጠው እያንዳንዱ ምእመን ያንን መንገድ ያንን ሆኖ እንዲገኝ እንዲያደርግ ነው። ይህንን ወደ ብሔር ስናመጣው እንደ ሃይማኖቱ በግልጽ ባይጻፍም በብሔሩ ውስጥ የታወቁ እሴቶች አሉና ልክ ትክክለኛው ኦሮሞ መሆን ማለት ምን ማለት ነው? ትክክለኛው አማራ፣ ትክክለኛው ትግሬ ወይም ጋሞ መሆን ማለት ምን ማለት ነው የሚለውን አንጥረን ማውጣት ወደ መፍትሄው የሚወስደን ይመስልናል። በሃይማኖትም በብሔርም ደረጃ ኢትዮጵያዊ ማለት የሚለው ኢትዮጵያዊን ዲፋይን የሚያደርገው ማንነቱን የሚገልጸው ምንድን ነው የሚለው በዲያሎግ ውስጥ አስገብተን ብንወያይበትና ያንን አውጥ አንጥረን ለማውጣት ብንሞክር ወደ መፍትሄ የሚወስደን ይመስለኛል። ይህን ለማለት ነው። አመሰግናለሁ። ሀሳብ መስጫዎች አሉ፣ በትክክል ተግባራዊ የሚደረጉ ስለሆኑ እዛ ላይ ያላችሁን ሀሳብ ማስፈር ትችላላችሁ። ሁሉም ጥያቄዎች ምላሽ ይኖራቸዋል ማለት ባይሆንም የተወሰኑት ላይ በደቂቃዎች የተወሰደ ሪፍሌክሽን አድርጉልንና ሶስታችሁ ነሳ ለሁላችንም የሚበጅ ነገር ማለት ነው። በማንነት ዙሪያ የተሸረበውን ፖለቲካ ግጭት ሳስብ እኔ ምሁራዊም አባታዊም ምክር የምሰጠው በዚህ መልኩ አሁን በጻፍኩት ነው። ተሰፍሮ ተሰፍሮ በጣሳ ሊሆን ይችላል በኩባያ ተሰፍሮ ከምሰጠን የማንነት ሬሽን ራሳችንን መጠበቅ አለብን ሁላችንም። ለምንድን ነው ይሄን ምለው? ኢትዮጵያን አሁን ያመሳት ያለው ተሰፍሮ የተሰጠ ማንነት ነው። ውስብስብ የሆነውን መግለጽ የማይቻለውን ማንነት ጽንፈኞች ቀለል አድርገው ማንነት ይሄን ይመስላል ብሎ ሰፍረው ከፈለጉ ስፍሩን ያጎሉታል፣ ከፈለጉ ደግሞ ስፍሩን በደንብ ይሞሉታል። ሁሉም የዚህ የማንነት ስፍር ሰለባ ነው። ኢትዮጵያ የማንነት ስፍር ሰለባ ናት። ታልባን መስፈር ምን ያህል ከባድ ነው? ታልባን ማንነት እንዴት ይሰፈራል? ኢትዮጵያውያኖች በማንነት ስፍር አደጋ ውስጥ ነው የገባ ነው። ስለዚህ ይሄንን በዚህ አካሄድ የተጎዳውን የልዕልና ውቅርን እንደገና ማከም ያስፈልጋል። በፖለቲካዊ ዘመቻ ብቻ ሳይሆን ምሁራን በተሳተፉበት የተለያዩ መድረኮችን በመፍጠር ሰዎች ትክክለኛ ማንነታቸውን እንዲያገኙ የጠፉትን ወደ ትክክለኛ ቦታ የመመለስ ጉዳይ ነው። ከዚህ ጋር ያይዤ እርሳቸው የጠየቁት ጥያቄ ግጭትን እንደ
ጥቅም ማስገኛ ወይም እንደ ገበያ የምትጠቀሙትን ምንድን ነው የምናደርገው ብለዋል። ኮንፍሊክት ኢንተርፕሪነርስ ነው የሚባለው በእንትኑ በሊትሬቸሩ ይታወቃል፣ ሁላችሁም ታውቃላችሁ። ምንድን ነው ግጭት? እንደ አንድ የንግድ ጉዳይ ሰዎች አስበው ይሳተፉበታል። ይሄ ነው መታወቅ ያለበት። ግጭት ዝም ብሎ የሚሆን አይደለም። ጽንፈኝነትም ዝም ብሎ የሚመጣ ጉዳይ አይደለም። ስሪት ነው ያልኩት ለዛ ነው። ለስሪት ስሪት የሆነ አካሄድ ነው ማድረግ ያለብን ማለት ነው። ለሲስተሚክ ፕሮብለም ሲስተሚክ ኢንተርቬንሽን ነው የምፈልገው። ይሄ ማለት ደግሞ አሁን እዚህ ላይ ቁጭ ብለን በደንብ ወርደን ያልተመራመርነውን ነገር መልሱ ይሄ ነው ማለት በጣም ይከብዳል። ጥንቃቄም ስለምፈልግ ማለት ነው። ግን ምንድን ነው መጀመሪያ የተከሰቱትን ችግሮች ቁጭ ብሎ በፖለቲካ አይን፣ በአካዳሚክ ወይም በምሁራዊ አይን ታይቶ ከሌላም ዓለም ነባራዊ ሁኔታ ጋር ተመሳሳይ ጉዳዮች ጋር ኮምፓራቲቭ አናሊሲስ ሰርቶ ኢትዮጵያዊ መልስን በጋራ መፈለግ ነው ማለት ነው። ለዚህ ደግሞ የአጭር ጊዜ የመካከለኛ ጊዜና የረዥም ጊዜ የመፍትሄ ፍለጋ ጉዞ በዛ መልኩ መታቀድ አለበት ብዬ አስባለሁ። አመሰግናለሁ። በቀጥታ የጠየኩት አንድ ጥያቄ ነው። እሱን ለመመለስ ምንድነው አሁን ያስቀመጥካቸው 13 የዩንታ ሀሳቦች ከሃይማኖት ጽንፈኝነት ብቻ ሳይሆን ለብሔር ጽንፈኝነትም መታገያ መንገድ መሆን አይችልም ወይ የሚለው ነው። የተለየ ሀሳብ የለኝም፣ ይሆናሉ ነው ሲሆን ግን ምንድን አሁን የሃይማኖት ጽንፈኝነት አንዳንዴ ሲችል ራሱን ችሎ ይሄዳል፣ ሲከብደው ደግሞ ወደ ብሔር ጽንፈኝነቱ ይገባል፣ ሲያቅተው ወደ ጾታ ብሔር እያለ ራሱ በጣም የሚገለባብጥ እንትን ነው እና 13ቱ እንደ መነሻ ሆኖ ግን ሲሪየስ የሆነው ሩቱ ምንድን ነው የሚለውን ላይ ጥናት ተደርጎበት የተሻለ ሀሳቦች መምጣት ይችላሉ። ሁለቱም ደግሞ ቅድም የተያያዘው ኢትኖ ናሽናል ኤክስትሪሚዝም የተባለውም ብሔሩና ሃይማኖቱ አብሮ የሚሄድ ስለሆነ አይ ቲንክ 13ቱ ለሁለቱም መፍትሄ ይሆናሉ ብዬ አስባለሁ። በተነሱት ሀሳቦች ላይ ትልቅ ትምህርት አግኝቻለሁ። ብዙዎቹ ሀሳቦች ስለሆኑ ለእኔም የሚያዳብሩ ሀሳቦች አግኝቻለሁ። እንደ ሀሳብ ልል የምችለው ምንድን ነው ጉዳዮቹ የሃይማኖት ጽንፈኝነት ከውጭ የውጭ ተጽዕኖ አለ፣ የአውድ ተጽዕኖ አለ፣ የውስጥ ተጽዕኖ አለ። የውስጡን የኢትዮጵያዊ ችግሮችን በኢትዮጵያዊ ማንነት፣ በኢትዮጵያዊ አስተሳሰብ፣ በኢትዮጵያዊ መልክና ባህሪ መታገል መቋቋም ይኖርብናል። ኢትዮጵያዊነት ቅድም የተባለው ምንድን ነው? መሰረታችን ምንድን ነው? የተነሳው የማህበረሰብ ትስስር የፈጠረን ነገር ምንድን ነው የሚለውን ነገር በጥናት አዳብረን አውቀን በሱ የመታገል ይኖራል። ከውጭ የመጣውን ደግሞ ስርዓት በሆነና ሲስተማቲክ ቅድም እንደተባለው በሆነ መንገድ የሚመጡትን ሲስተማቲክ በሆነ መንገድ መመለስ መታገል ይኖርብናል። አውዳዊ የሆኑና ከመንግስት የስርዓት ወይም የአንድ የመንግስት አቅም መዳከም ጋር የተያዙ ነገሮች የፍራጃይል የሆነ መንግስት በሆነበት ሰዓት የሚመጡትን ደግሞ የመንግስትን ቁመና በማስተካከል መታገል ይመስለኛል። ዞሮ ዞሮ ግን ምንድነው ዋናው ነገር ይሄ አንድ መስመር የለውም። የሃይማኖት ጽንፈኝነት በተለያየ ነገር ይመጣ ስለሆነ መልሳችንም ትግራችንም ለመቋቋም የምናደርገው መንገድም በተለያየ መንገድ መሆን አለበት የሚለውን ነገር ለማለት ነው። አመሰግናለሁ። መንጋ የሚባለው ወይም ደግሞ ሳይጠይቅ የሚከተለው በተለያየ መንገድ አይኑ እንዲታወር የተደረገው ማንነቱን እዚህ የጽንፋዊ አስተሳሰብ ውስጥ የገባበትን ሰው ትልቁ የምናደርግለት ውለታ እንዲጠይቅ ማድረግ ነው። ትክክለኛውን ጥያቄ ከጠየቀ በኋላ ሰው መንጋ መሆን አይችልም እና አይታችሁ ከሆነ በእንደዚህ አይነት ከልቲክ ሙቭመንት ውስጥ ያሉ ሰዎች የሚከለከሉት ነገር መጠየቅ ነው። መጠየቅ ወንጀል ነው። ምክንያቱም መጠየቅ በጣም ብርሃን ነው ለሰው። እኛም በእንደዚህ አይነት ጽንፍ በበዛበት ዓለም ውስጥ ብዙ መላሽ ከመሆን ይልቅ ብዙ ጥያቄዎችን መፍጠር ከቻልን የመሪ ጉልበቱ መንጋ ነው፣ የመሐንዲስ ጉልበቱ ደግሞ መሪ ነው እና መጀመሪያ ለአንዱ የተጠየቀው ጥያቄ የውጭውን ምን እናድርገው የሚለው ሀሳብ የውጭ የሁሉም ሰው ሪስፖንሲቢሊቲ አይደለም። አጀንዳው ምንድን ነው? የማን ነው?
ለምንድን ነው ይሄ አጀንዳ የተፈለገው? ምንድን ነው እሱ አልቲሜትሊ የተፈለገበት ምክንያት? ሌላ አጀንዳው በምን ቻናል ነው የመጣው? ይሄንን ማወቅ የሚችሉ ለሀገር የሚያስቡ ይሄ ትልቅ ስራ ነው። ቲንክ ታንክ ተብሎ የተነሳው ሐሳብ ይሄ ግሎባሊ ትሬንዱን እያደረጉ ይሄን ከኛ ጋር በማያያዝ የሚሰሩ ከፍ ያለ ኃላፊነት ያለባቸው ሰዎች እኛ ሀገር አሁን ትልቁ ችግሩ ኤሊቱ ሊጥ ማቡካት ውስጥ ነው እንጂ ያለው እንደዚህ አይነት ስራ ላይ አይደለንም ያለ ነው። እና ሪል ኤሊት ማለት በዚህ ሌቭል የሚሰራ ማለት ነው ብዬ አስባለሁ። ምናልባት የመጨረሻው ይሄ ሶሻል ሚዲያ ሶሻል ዳይለማ ላይ የተነሳው ነገር አሁን ትልቁ የሚዲያው ትልቁ ችግር ለእኔና ለአንተ የተለያየ ነገር ፊድ ስለሚያደርግ እዛ ላይ እንደውም ዶክመንተሪው ላይ ሪፐብሊካንና ዲሞክራቶች ፊድ የተደረጉት ነገር ስለሚላይ ሁለቱም ሌላው ሞንስተር ነው የሚመስላቸው። ከዚህ የተነሳ ለመገዳደል ሬዲ የሆኑበት ሁኔታ ነው የተፈጠረው። እና እንደ ድሮ አንድ አይነት ቴሌቪዥን እንደማናይ ማወቅ አለብን። እንደ ድሮ አንድ አይነት መልእክት አይደርሰንም። እኔ ጋር የሚደርሰው አሁን እንግዲህ ያ አንደኛ የአርቲፊሻል ኢንቴሊጀንሱ ራሱ ሚዲያው የሚፈጥረው ባህሪ ሊሆን ይችላል። ኢኖሰንትሊ ከኮንሱመሪዝም ፐርስፔክቲቭ ከገበያ አንጻር፣ ሌላው ግን ከጀርባ ሆኖ ያን አልጎሪዝም የሚሰራ ለማምን አይነት መልእክት እንለቅ። ለምሳሌ አማራ ክልልና ኦሮሚያ ክልል የተለያየ መልእክት እንዲደርስ ሊደረግ ይችላል። እና እነኚህ ሰዎች ያኛውም እሱ የሚሰማውን ነው የሚመስለው። እና ይሄ የዚህ ዘመን የሚዲያ ትልቁ ቻሌንጅ ነው። እና ሰዎች የሚዲያውን ትሪክ እንዲበሉት ካደረግን እኔ እንጀራ በልቼ እሱ ቆሎ በልቶ እኩል ሰውነት፣ ወይም ደግሞ እኔ ስጋ በልቼ እሱ በቆሎ በልቶ እኩል ሰውነት እንዲኖረን እንደማይገባ ሁሉ የዚህ ዘመን ሚዲያ ከድሮ የተቀየረ ነው የሚለውን እውቀት መስጠት፣ ሌላው ግን ካውንተር ያንን ደግሞ መጠቀም አንድ አይነት ነገር እንዲደርሳቸው የሚያደርጉ ነገሮችን እና የሶሻል ሚዲያውን ስኪም ማጋለጥም ሊረዳ ይችላል የሚል እምነት አለኝ። አመሰግናለሁ። እናመሰግናለን። ማጠቃለያ ሊሰጡልን ከቻሉ ዶክተር ሰሚር ለሳቸው እድል ሰጥና ፕሮግራሙን እንዘጋለን። እስካሁን ድረስ የዓለም አቀፍ ተሞክሮችን ጥናቶች ላይ የተመሰረቱ ውይይቶች ናቸው የተደረጉት። በጣም ጠቃሚ ናቸው። እነዚህ ንጽጽራዊ የሆነ ትምህርት ለመውሰድ በጣም ጠቀሜታ አላቸው ብዬ አስባለሁኝ። እነዚህን ወስደን ኢትዮጵያዊ አውዱን ደግሞ መዳሰስ ያስፈልጋል። በኢትዮጵያ ተጨባጭ ሁኔታ ውስጥ ስናየው ጽንፈኝነት፣ ጠርዘኝነት እና ወርቃማው አማካይ ምን ይመስላል፣ በተጨባጭ ሲገለጽ፣ በፖለቲካ አስተሳሰብ ሲገለጽ ምን ይመስላል፣ በሃይማኖታዊ ጉዳይ ላይ ሲገለጽ ራሱ ምን ይመስላል፣ በብሔር ማንነት እና በብሔራዊ ማንነት ላይ ሲገለጽ ራሱን በምን መንገድ ይገልጻል የሚለውን ነገር በተጨባጭ ለማውረድ ይጠቅመናል ብዬ አስባለሁ። ግን ወደዛ ሽግግሮችን ብናደርግ የሚል ሀሳብ አለኝ። መጨረሻ ላይ ሁለት በተለምዶ ያሉ ሚስኮንሰፕሽንስ የምንላቸው ትክክለኛ ያልሆኑ ግንዛቤዎችን ብቻ ለማስቀመጥ እፈልጋለሁኝ። ይሄ ጽንፈኝነትና መካከለኛውን መንገድ መፈለግ አማካኙን መፈለግ የሚለው ጉዳይ ላይ አንደኛው ምንድን ነው? በአብዛኛው መካከለኛውን ወርቃማ መንገድ መፈለግ ሲባል አቋም የለሽነት የሚመስላቸው ሰዎች አሉ። አቋም የሌለው ሪገር፣ ጥልቀት የሌለው ሀሳብ የሚያንጸባርቅ ሰው ተደርጎ ሌብል ሊደረግ ይችላል፣ ሊሰየም ሊበየን ይችላል። ትክክል አይደለም። መካከለኛውን መንገድ መፈለግ፣ አማካዩን መንገድ መፈለግ ማለት አቋም አለመኖር ማለት አይደለም። ጥልቀት ያለው ጥናት ላይ የተመረኮዘ ሀሳብ ማመንጨት ይቻላል። መካከል ላይ ሆኖ እዛ ላይ በደንብ አድርገን መስራት ያለብን ይመስለኛል። ይሄ አንደኛ ነገር ነው። ሁለተኛ ኢንዲፍረንት መሆን ማለት አይደለም። የሞራላዊ ስሜታችን የማይነቃነቅ መሆን ማለት አይደለም። መካከለኛን መምረጥ ማለት ብዙ ጊዜ የሞራል ኢንዲፍረንስ የሚባል ችግር ሰው ጋር ከዛ ጋር ያምታተዋል። መካከለኝነትን የሚለው ነገር በደል ሲፈጸም፣ ጭቆና ሲፈጸም ለመቃወም ተነሳሽነት ያለመኖር ተደርጎ ሊገመት ይችላል። ይህም ትክክል አይደለም። ሰብአዊ መብቶች በሚጣሱበት ጊዜ፣ ጭቆና በሚስፋፋበት ጊዜ በተለያየ መንገድ ማለት ነው። ይህንን መቃወምና መጠየፍ መካከለኝነትን ከመምረጥ ጋር አይጋጭም። ሶ ዋነኛው ነገር ምንድን ነው? ይሄ ጠርዘኝነትንና መካከለኛ መንገድ መፈለግን የሚለውን ግልጽ ባለ
አገላለጽ እና ትንታኔ ለይቶ ማስቀመጥ ያስፈልጋል ብዬ አስባለሁ። ሶ ሞራሊ አቴንቲቭ የሆነ የሞራል ስሜት ያለው ማህከለኛ አስተሳሰብ፣ ልክ እንደዛ ደግሞ ኢንተሌክቹዋሊ በአስተሳሰብ ደረጃ ጥልቀት ያለው ሐሳብ የሚያራምድ ማህከለኛ አስተሳሰብ የሚለውን ፍለጋ ተጨማሪ ስራዎች መስራት አለብን ብዬ አስባለሁ። ይዛ ያደረግነው ውይይት ከዚህ አንጻር እንደ መደላድል እንደ መፍጠር ትልቅ አስተዋጽኦ ያበረክታል ብዬ አስባለሁ። ወደፊት ይሄን እያጠናከረው ብንሄድ የሚል ሐሳብ ለመለገስ ነው። አመሰግናለሁ። ይወጣ ኛም እናመሰግናለን መህረት ደበበ እንዲሁም ዶክተር ሰለሞን ተሾመን። በእናንተ በውድ እንግዶቻችን እንዲሁም በየቤታችሁ የምትከታተሉ ተመልካቾቻችንና አድማጮቻችን ስም እጅግ አድርገን እናመሰግናለን። ይህ ፕሮግራም ከጽንፎች መሃል ወርቃማውን አማካይ ፍለጋ ስንል ያነሳ ነው። የመጨረሻው ሐሳብ እኛ እዚህ መድረክ ላይ ያነሳናቸው ብቻ ናቸው ለማለት ሳይሆን ሁላችንም በየቤታችን ስለዚህ ስለ ጽንፈኝነት ቆም ብለን ጥያቄዎችን እንድናነሳ፣ የትኛው ነው ወርቃማ ሐሳብ ወይም ወርቃማ አማካይ የሚለውን በየራሳችን እንድንፈልግ እንድንፈትሽና አማራጮቻችንን ወስደን የተሻለች ሀገር የተሻለ ማንነትን መፍጠር የምንችልበትን መንገድ ማሳየት ነው ብለን እናምናለን። ይህንንም ስለተከታተላችሁን እጅግ አድርገን እናመሰግናለን። እኔ አመት ራህማን ጀማል ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የባህልና የታሪክ ጥናት ዘርፍ ምክትል ዋና አዘጋጅ ነኝ። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።